ተመልሻለሁ። የዛሬው ፕሮግራም ሙሉ በሙሉ ቶፒኩ ላይ የምታዩቸው ጥያቄዎች ውስጥ አልገባም። ነገር ግን እንትን ነው የሚሆነው፣ ኢንትሮዳክተሪ ነው የሚሆነው። ለሜታፊዚክስ መግቢያ ነው ብዬ ነው የምናገረው ማለት ነው። ምን አይነት ጥያቄዎችን ለሚቀጥሉት የተወሰኑ ሳምንታት ከቨር እንደማድረግ ለመናገር ነው። በጣም ሰፊ ፕሮግራም አይሆንም የዛሬው። ምንድነው ለማስታወስ ያህል መጀመሪያ አካባቢ ስለ ፍልስፍና አንዳንድ ሀሳቦችን ካካፈልኩኝ በኋላ ከዛ በኋላ ወደ አንድ ቶፒክ ለተወሰኑ ሳምንታት አመራው ማለት ነው። ስለ እውቀት ማወቅ ማለት ምን ማለት እንደሆነ ከዛ ጋር በተገናኘ የተወሰኑ ሳምንታትን ቆየን። ከዛ በኋላ ከነሱ ቶፒኮች ውስጥ አንዱ እውነት ምንድን ነው የምለው ነገር በጣም ኢምፖርታንት ቶፒክ ስለሆነ ብዬ እውቀት ምንድን ነው የምለውን ዲፋይን ስናደርግ እውቀት ማወቅ ማለት ከእውነት ጋር ያለውን ጥብቅ ግንኙነት ከተናገርኩኝ በኋላ ስለ እውነት ደግሞ ትንሽ ሳምንታትን መነጋገር አስፈላጊ ነው ብዬ እዛ ላይ ቆየሁኝ ማለት ነው። ከዛ መጨረሻ ላይ አፕሊኬሽን ስለሚያስፈልገው አንዳንዴ ዝም ብሎ አብስትራክት እንዳይመስለን ማለት ነው፣ ስለ ፖስት ሞደርኒዝም እና ድህረ ዘመናዊነት እና እውነትን ከተናገርኩኝ በኋላ በኢትዮጵያ ኮንቴክስት በኛ ሶሳይቲ ውስጥ ደግሞ የእውነትን ስፍራ እና ከውሸት ጋር ያለውን በኦብዘርቬሽን ላይ ቤዝድ የሆነ ግንኙነት ውሸትና እውነት ያላቸውን ቦታ ዝም ብሎ በማህበረሰቡ ውስጥም በመንግስትም የምለውን ነገር ባለፈው የመጨረሻው ቶፒክ እሱ ነው ማለት ነው። እሱም ከተናገርኩኝ በኋላ እረፍት ወሰድኩኝ አንድ ሳምንት ማለት ነው። ያው አንዳንዴ እረፍት ያስፈልጋል። ከዛ በኋላ አሁን ደግሞ ተመልሼ ስለ እውቀት ማነሳበት ጊዜ ይኖራል። አሁን ግን ሜታፊዚክስ ለመሰኑ ሜታፊዚክስ ማለት ትንሽ ገልጻለሁኝ። ስለ እሱ ደግሞ ቶፒኮች ትንሽ ማስተላለፍ ፈልጋለሁኝ በትምህርት መልክ ማለት ነው። የዛሬ ማስታወቂያ ነው የሚሆነው። ማስታወቂያውን ማለት ኢንትሮዳክተሪ የሆነ ሜታፊዚክስን ለማስተዋወቅ ነው ማለት ነው። ማስታወቂያ ስል ፕሮግራሙ ማለት አይደለም። ኦፍኮርስ ብዙዎቻችሁ የምትከታተሉ ታውቃላችሁ። ሶ ከዛ በኋላ ተመልሰን ሜታፊዚክስ ውስጥ የምናነሳቸው ጥያቄዎች ወደ እውቀት ጋር መልሶን የሚወስዱ አሉ። አንዳንዶቹ ደግሞ ወደ ኤቲክስ ይወስዱናል። ከዛ በኋላ ደግሞ ወደ እግዚአብሔር መኖር ጋር የተገናኙ ጥያቄዎች ጋር ይወስዱናል። ከዛ ደግሞ ይመልሱናል ወደ እውቀት ማለት ነው። ስለዚህ ፍልስፍና በጣም ብራንቾቹን ያው በፊት ተናግሬ ያለሁኝ ስለ እውቀት የምናጠናበት ቴዎሪ ኦፍ ናውሌጅ አለ። ሜታፊዚክስ ማለት ሪያሊቲ ምንድን ነው፣ ጀነራሊ ማለት አንድን ነገር ራሱ የሚያደርገው ነገር ምንድን ነው፣ ከሌላው ነገር የሚለየው እዚህ የመሳሰሉ ጥያቄዎችን ሜታፊዚክስ ላይ ውስጥ እናተኩራለን ብያለሁ። ሌላው ኤቲክስ ነው፣ ወይም ቫሉ ቴዎሪም ከሱ ጋር ተያይዞ ነው ያለው። ስለ ሞራሊቲን በተመለከተ አንድን አክሽን የምናደርጋቸው ነገሮችን ድርጊቶቻችንን ትክክል ወይም ትክክል የማያደርጋቸው ነገር ምንድን ነው የምለው ነገር አለ። ስለዚህ እነዚህ ብራንቾች አሉ፣ ግን ለማጥናት ሲባል ነው ብራንቾቹ እና ሲስተማቲክ በሆነ መልኩ ጥያቄዎች የምናነሳቸውን ለማጥናት ነው እንጂ በጣም እርስ በርስ የተገናኙ እንደሆኑ ያው እንድታስተውሉ ለማለት ብዬ ነው። ስለዚህ ወደኋላ እንመለሳለሁኝ በዚህ ቶፒክ ላይ እንደዚህ አይነት ነገር ከኔ አፍ ስወጣ አንደርስታንድ እንድታደርጉ የሚፈልገው የተገናኙ ስለሆነ ነው ለማለት ፈልጌ ነው። እና አንዳንዴ የተወሰኑ ሳምንታቶች ችን ፎከስ ማድረገው በተመሳሳይ በአንዱ ብራንች ኦፍ ፊሎሶፊ ውስጥ ቢሆን ክሊር እንዲሆን ነው። ከዛ ደግሞ ትናንትና ፖስት ያደረኩት አለ አንድ ፌስቡክ ላይ። ትናንትና ምናልባት ዛሬ ነው መሰለኝ፣ ሰዎች ስለ እግዚአብሔር የሚጠይቁኝ ጥያቄ አለ። ያው ብዙዎች አማኝ የማምን ሰው እንደሆንኩኝም ፍልስፍና ውስጥ እንዳለሁም ከማወቅ ከተነሳ ያው አንዳንድ ነገሮችን ለውይይት ስለሚፈልጉ ነው። አንዳንዶቹ ለማወቅም ዝም ብሎ ሊሆን ይችላል። በተለያየ መልኩ ስለ እግዚአብሔር የምነሱ ጥያቄዎች ፕሪሰፖዝ የሚያደርጓቸው ብዙ ነገሮች አሉ። ከኤቲክስ ካስፈለገ ሎጂክም ላይ ሊሆን ይችላል። ሜታፊዚክስ አለ አሁን ዛሬ እንደምናገረው እና ቴዎሪ ኦፍ ናውሌጅም ላይ አለ። እነዚህ ነገሮችን ፕሪሰፖዝ ያደርጋል። ስለ እግዚአብሔር ዝም ብሎ ዘሎ መናገር ያው ይቻላል፣ ግን ፍሩትፉል አይሆንም። እኔ ትምህርታዊ እንዲሆን ነው የምፈልገው የዩቱብ ፕሮግራሜ ፌስቡክ ላይ እያቀረብኩኝ ወደ ዩቱብ የሚወስደው ማለት ነው። ትምህርታዊ እንደሆነ የምፈልገው ስለዚህ ትምህርት ቤት እንደማስተምረው ኦርደር ያለው ሲስተማቲክ እንዲሆን ስለምፈልግ ነው እንጂ ስለ እግዚአብሔር ጋር የተገናኙ ጥያቄዎችን ከዴይ ዋን ጀምሮ መናገር ይቻላል ዝም ብሎ። ግን
ብዙ ቶፒኮች አሉ በዛ ውስጥ የምነሱ። እነሱን ቶፒኮች ደግሞ ለማስረዳት ሌላ ቪዲዮ ሰራ ሌላ ቪዲዮ ሰራ ነው የምኖረው። ማለት ቶፒኩ ላይ ራሱ ኢንፎርማቲቭ የሆነ ነገር ላልናገር እችላለሁ ማለት ነው። ለዛ ነው ትምህርታዊ እንዲሆን ነው። ዝም ብሎ አንድ ቦታ ላይ ወይ ድቤት የሆነ ሌክቸር ለማድረግ ብቻ የሚሄድ ሰው የሚያቀርባቸው አይነት ነገሮች አይደሉም። የኔ ተከታታይነት ስላላቸው ማለት ነው። ሰው ከዛ በዛ አንጻር አይን እንድታዩት አሳስባችሁና አሁን ሜታፊዚክሱ ላይ የምናነሳቸው ጥያቄዎች ብዙ አሉ። ኦፍኮርስ ምሳሌ ዝም ብዬ ለርዕስ እንዲሆን ብዬ ዋትስ ሪያሊቲ ብያለው። ሪያሊቲ ምንድን ነው? አንድ ነገር አለ የምንለው ነገር አንድ ነገር አለ እንላለን፣ የለ የምንለው ነገር አለ። እንዴት ነው የምንወስነው? እንዴት ነው የምናውቀው አላልኩኝ። እንዴት መወሰን ይቻላል? የአንድ ነገር ህልውና፣ አንድ ነገር መኖርና አለመኖሩን ኤግዚስታንስ ማለት ነው። እንግዲህ በእንግሊዝኛ ቃል ሪያሊቲ ሲባል አሁን ጉግል ብታደርጉ ዋትስ ሪያሊቲ ቢባል ዋትስ ትሩዝ ብሎ ነው የሚያመጣው። ጉግል ማለት አያውቅም አንዳንድ ነገሮች ሁሉ ነገር የሚያውቅ እንዳይመስለን። ሪያሊቲ ማለት ትሩዝ ማለት አይደለም። ትሩዝ እና ሪያሊቲ እንዴት እንደሚገናኙ ባለፉት ትምህርቶች አሳይቻለሁኝ፣ ለማሳየት እሞክራለሁ። ሶ ስለ ትሩዝ እየተናገርኩኝ አይደለም፣ አሁን ስለ ሪያሊቲ እየተናገርኩኝ ያለሁት። ሪያሊቲን በሌላ ቋንቋ ፋክትስ ብንላቸው ፋክትስ ስለ ሰውም ሊሆን ይችላል፣ ስለዚህ ዓለም ስለምንም ነገር ሊሆን ይችላል። እነዛን ነገሮችን ለማለት ፈልጌ ነው። ኦብጀክቲቭ የሆኑ ፋክትስ ስፔሻሊ በተፈጥሮ በአካባቢያችን የምናገኛቸው ነገሮችን ዘሆል ሪያሊቲንም በተመለከተ ማለት ነው። ምንድን ነው ብለን ማለት ነው የምንጠይቀው። እግዚአብሔር ማን ነው? እግዚአብሔር ምንድን ነው? እግዚአብሔር ማን ነው ከምለው እግዚአብሔር ምንድን ነው የምለው ነገር ከሜታፊዚክስ ጋር ይሄዳል። እግዚአብሔር ከሌሎች አይተምስ እዚህ ዓለም ላይ ካሉ ኢንዲቪዥዋል ቲንግስ ወስደን ዩኒቨርሱንም እንዳለ ብንወስድ፣ ዘሆል ቶታሊቲ ኦፍ ሪያሊቲ ማለት ነው ብንወስድ፣ እግዚአብሔር ተጨማሪ ራሱን የቻለ የምኖር ብንግ ነው ወይስ የምለውን ጥያቄ ለማንሳት ማለት ነው። ምን አይነት ስለ እግዚአብሔር ስናስብ ምን አይነት ሪያሊቲን ነው እየተናገርን ያለ ነው? ኦፍኮርስ የምዳስስ የምጨበጥ ምናምን በሳይንሱ መልክ ባይሆንም በሌላ መልኩ ደግሞ አለ ምን ማለት ነው የምለውን ነገር ማለት ነው እናያለን። ስለ ሰው ማለት ምንድን ነው የምለውን ነገር ምናልባት አስቀድሜ የማቀርባቸው ቶፒኮች ውስጥ አንዱ ስለ ሰው ነው የሚሆነው። እና ሰው ምንድን ነው የምለውን ነገር በተለያየ አጋጣሚዎች የተናገርኳቸዋሉ። አሁን ግን ሞር ሜታፊዚክስ ላይ ኦሪንትድ የሆነ ሞር የተሻለ በሆነ መልኩ ሞር ኢንፎርማቲቭ የሆነ ዘር ሳይነሳ ማለት ነው አማራ፣ ኦሮሞ፣ አሜሪካዊ፣ ነጭ፣ ጥቁር ምናምን እንደዚህ ነገር ሳይነሳ ሰው ማለት ምን ማለት ነው የምለውን ነገር የተወሰነ አንድ ሳምንት ወይ ካስፈለገ ሁለት ሳምንት አቀርባለሁኝ ማለት ነው። እዛ ውስጥ የማቀርበው ነገር ለሁሉም ሰው አፕላይ የሚያደርግ ነው፣ ዩኒቨርሳል የሆነ ነገር ነው ማለት ነው። ሌላ እንስሳ አንስተን ለምሳሌ ድመት ምንድን ነው ብለን ብናነሳ ስለ ድመት ለማወቅ እንደምንጥረው ሰው ምንድን ነው የምለውንም ነገር ለማወቅ ስንጥር ሰውን ሰውን የሚያሰኙ ነገሮች ምንድን ናቸው የምለውን ነገር ላይ እናተኩራለን ማለት ነው። እንደዚህ አይነት ጥያቄዎች ይቀጥላሉ እና ሜታፊዚክስ አብስትራክት ከሆኑ ነገሮችም ጋር በጣም ይገናኛል። ለምሳሌ ቁጥሮች ምንድን ናቸው? ፖስት አድርጌ ነበር ይህን ፕሮግራም ለማስተዋወቅ። ቁጥሮች ምንድን ናቸው? ብዙ ጊዜ ተማሪዎችን እንዲሁ ዝም ብዬ ለማሳየት ያህል ነው፣ ተማሪዎችን ክፍል ውስጥ ሜታፊዚክስ ፓርት ሳስተምር ቁጥር እጽፋለሁ ብላክቦርድ ላይ። ለምሳሌ በሮማን ናምበር ኑምራል የሚባለውን እጽፋለሁ። ሁለት ቁጥር ይሄ የተለመደው ዝም ብለን የምንጠቀማቸው የሉም አረብክ ነው፣ እሱን እጽፋለሁ። ከዛ ደግሞ የኛው የኢትዮጵያውንም እጽፋለሁ። ሁለት ቁጥር አለ አይደል ሲምቦሉ፣ እጽፍና ሁለት ቁጥር የትኛው ነው ከነዚህ ሶስት አይነት ከጻፍኩኝ በኋላ ቦርድ ላይ የትኛው ነው ስል፣ መጀመሪያ ዝም ብዬ ሁለት ቁጥር ስጽፍ አንዱን ስጽፍ እነሱ የሚያውቁትን ማለት ነው ያ ነው ማለት ነው ይሉኛል። ከዛ አንዱን ሌላውን አይነት ደግሞ ስጨምር ሮማን ኑምራል ከሆነ ስጨምር፣ አሁን ደግሞ የትኛው ነው ስባል ያኛውም ይሄኛውም ነው ይላሉ። የኢትዮጵያውን ስጨምርም ይሄኛውም ነው እሱን ያው ከነገርኳቸው በኋላ ማለት ነው። ምን ማለት ነው? እንዴት እነዚህን ሁሉ ሊሆን ይችላል? ስለ አንድ ቁጥር እኮ የተናገር ነው ያለ ነው። የፈለጋችሁትን ቁጥር ጻፉና ቁጥሩ እሱ ራሱ ነው አያቸዋለሁ። አዎ ይላሉ። ካሉ በኋላ ደግሞ ቁጥሩን አጠፋዋለሁ ከሰሌዳ ላይ ማለት ቁጥሩን አይደለም አጠፋው ለነገሩ ሳጠፋው። ከዛ በኋላ አሁን ስለ ሁለት ቁጥር መናገር እንጀምር። ምንድን ነው የት ጋ ነው ያለው ሁለት ቁጥር ደግሞ እላቸዋለሁ። ያው ለማሳየት ብዬ ነው። ወደፊት ስለ ቁጥሮች የምናገርበት አጋጣሚ ይኖራል። ስለ ቁጥሮች ስናገር ግን ስለ አብስትራክት ኦብጀክትስ ሜታፊዚክስ እንዴት ተደርጎ ዲል እንደሚያደርግ ለማሳየት ነው። ዋናው የቁጥር ጋር ያለው ጉዳይ ዋናው እሱ አይደለም። ምክንያቱም ቁጥሮች አሉ የሉም፣ ሰውን የፈጠራቸው መቼ ነው የተፈጠሩት? ሰው ባይኖር ቁጥሮች ይኖራሉ? እንዴት ነው ሊኖሩ የሚችሉት ሊኖሩ የማይችሉት? ከእግዚአብሔር ጋር ቁጥሮች እንዴት ነው የሚገናኙት? ከዛ በኋላ ሎጂክ፣ ዘ ሎስ ኦፍ ሎጂክ እንደዚህ ይጨምራሉ። እንደዚህ እንደዚህ አይነት ነገሮችን አድረስ ስናደርግ
ማናያቸው ነገሮችንም ድል የምናደርገው ነገር አለ፣ አክሰፕት የምናደርገው ነገር አለ። ሪያል ናቸው፣ እውነት አሉ፣ ይኖራሉ የምለው ነገር ካለ ሪያሊቲ። ታዲያ ብዙ ጊዜ ደግሞ በጣም ሳይንቲፊክሊ ማይንድድ ነን የሚሉ ሰዎች በቃ ኳንቲፋይ ማድረግ የምንችለው አይደለም፣ በሜጀር ማድረግ የምንችላቸው ነገሮች አሉ፣ እነዚህ ነገሮች የምንጨብጣቸው፣ የምንዳስሳቸው፣ የምናያቸው የመሳሰሉ ነገሮች በአምስቱ ህዋሳት ማለት ነው። ከነሱ ውጭ ምንም ነገር ሪያሊቲ የለም ሲባል ስለምሰማ እንዴ እንደዚህ እንደ ከሆነማ ሪያሊቲን በጣም አሳነሳችሁት። ሌሎች ሪያል የሆኑ ነገሮች ግን ማንጨብጣቸው፣ ማንዳስሳቸው በአይናችን ይሄ በስጋ ፊዚካሊ ባለው አይናችንም ማናያቸውም አሉ በምለው አነሳለሁ። ምሳሌ ፈላስፎች የሚያነሱትን ማለት ነው። ያው ከዛ በኋላ ያው ዲስካሽኑ ይቀጥላል ማለት ነው። ሶ እንደዚህ አይነት ነገሮች አሉ። ዲስካሽኑ ሞር አብስትራክት ነው የሚሆነው በዚህኛው በሜታፊዚክስ ውስጥ ያሉ ነገሮች። ከአሁኑ ትዕግስታችሁን ነው የምጠብቀው። አብስትራክት የሆኑ ነገሮች ናቸው የሚበዙት። እኔ በጣም ካሉ ከኢንትረስቶች ውስጥ ኤፒስቴሞሎጂ፣ ቴሪ ኦፍ ናውለጅ እና ሜታፊዚክስ ከምንም በላይ ናቸው። ነገር ግን በሁለት ነገር አት ሴም ታይም ዲሰርቴሽን መጻፍ አስቸጋሪ ስለሆነ ያው ኤፒስቴሞሎጂ ላይ ብዙ ጥያቄዎች ስለነበሩኝ ለዘመናት እነሱን ሪዞልቭ ለማድረግ ብዬ ለራሴ ቢያንስ ሌሎችም ደግሞ የሚያነቡ ሰዎች አንድ ቀን በመጽሐፍ መልክ ሲያነቡት የሚያገኙት ነገር ካለ ብዬ በዛ መልኩ ነው አድሬስ ያደርኩት። ግን ሜታፊዚክስ ያሉ ጥያቄዎች ከኤፒስቴሞሎጂ በምንም አይነት መልኩ ባልተናነሰ የኔ ኢንትረስት ናቸው። ለብዙዎች እዚህ ይሄን ፍልስፍና የምትከታተሉ ሰዎችም ኢንትረስት ትሆናላችሁ ብዬ ነው የማስበው። አሁን ቁጥሮች ምንድን ናቸው? አሁን ለምሳሌ ስል እኛ ብዙ ችግር ያለብን ህዝቦች ነን። ምን አገናኙ አሁን ቁጥር ለኛ? አንገብጋቢ ነገሮች አሉ እዛ ላይ ብታተኩሩ ብባል ተገቢ ጥያቄ ነው። ኦፍኮርስ ግን ማለት ቁጥሮች ምንድን ናቸው ብለን ስናስብ ስለ ሪያሊቲ እያሰብን ነው። ሪያሊቲ ምንድን ነው የሚለውን ጥያቄ ለመመለስ ነው። ሪያሊቲ ውስጥ አብስትራክት የሆኑ ቁጥሮች አሉ የሉም? ሰሆኑ የፈጠራቸው አይደሉም? እነዚህ ነገሮች እያለ ስንሄድ ሞር ግራስፕ ለማድረግ የምንሞክረው ነገር አለ። የበለጠ አንደርስታንድ ለማድረግ ሪያሊቲ የምንሞክረው ነገር አለ። ከዛ በኋላ ደግሞ ሰው ማለት ስሞት ሰው ቁጥር እኮ አይደለም እንላለን። ያው ትክክለኛ አባባል ነው። ሰዎች ሲሞቱ ቁጥር ብዙ ጊዜ ይነገርልህ፣ አንድ ሰው 10 ሰው ምናምን ይባል የለ ሰው እኮ ነው ይባላል። ታዲያ ኦፍኮርስ አሁን ስለ ብዙ ሞት፣ መፈናቀል፣ ብዙ ችግሮች ስናነሳ እነዚህን ሜታፊዚክስ ያሉ ካቴጎሪዎችን ተጠቅመን ነው እየተናገርን ያለ ነው ማለት ነው። ዞሮ ዞሮ ሰው እኮ ነው የሞተው፣ ቁጥር እኮ አይደለም። ቁጥር ሲባል ቁጥር አይሞትም፣ ወይንም ቁጥሩ አይደለም ማተር የሚያደርገው ለማለት ነው ግን ያለ ቁጥር ሰው ምን ያህል ሰው ሞተ የምለውን እንነጋገር ብባል 100 ሰው ሞቶ አንድ ሰው ሞተ ተብሎ ብነገር ከሪያሊቲ ጋር ኮረስፖንድ አያደርግም። ስለ ትሩስ ካስታወሳችሁ ተብሎ ብዙ ንትርክ ውስጥ መግባት አለብን፣ መከራከር አለብን አይደል? ከዛ አብይ ባለፈው 86 ሰዎች የሞቱ ጊዜ መጥቶ በዘር ቆጠራቸው። በዘር ከፋፍሎ ሲቆጥራቸው ቁጥሩን የኦሮሞን አንድ ከፍ ሲያደርግ የአማራውን ዝቅ ሲያደርግ ምናምን ቁጥሩ በጣም ኢምፖርታንት ነበር ማለት ነው። ቁጥሩ ማለት ሰው ነው። አት ኤንድ ኦፍ ዘ ዴይ የሰውን ሞት የተናገር ነው ያለ ነው። ግን ቁጥሩ ደግሞ የሆነ የሚያገናኘው ምነግረን ነገር አለ ማለት ነው። ስለዚህ ስለ ቁጥርም ኬር የምናደርግበት ምክንያት አለን ማለት ነው። ምክንያቱም የአንድ ሰው ሞት አለ፣ የ100 ሰዎች ሞት አለ፣ የ1000 ሰዎች ሞት አለ። በጣም ልዩነት እንዳለው ያሳየናል። ምንም ቁጥር የሚባል ነገር ባይኖር እንዴት አድርገን ነው እነዚህ ነገሮችን ኮሚኒኬት የምናደርገው የምለው ነገር ስናነሳ ደግሞ ዴይሊ ከምንታገልበት ፔንፉል ከሆኑ ሪያሊቲዎች ጋር ራሱ ቁጥር እንዴት እንደሚገናኝ እና ኢምፖርታንሱ ልናይ እንችላለን። እኔ ዋና ዋይን ነገር ስምፕል ሁሉም ነገር አብስትራክት ነው ዩዝለስ ነው እንዳንል ብዬ ነው ይህንን ያነሳሁት ማለት ነው እንጂ ስለ ቁጥሮች ዛሬ ብዙ ልናገር ብዬ አይደለም። ማለት ኢምፖርታንት ኢንትረስቲንግ የሆኑ ነገሮች ወደፊት የምናገር ይኖሩኛል። አንድ ነገር ልናገር፣ ሜታፊዚክስ ብዙ ጊዜ ኮንፊውዥን አለ። እሱም ትንሽ ክላሪፋ ያደርጋለሁ። ሜን ቶፒኮች ላይ የሚጀምረው ከሚቀጥለው ሳምንት ነው፣ ከሚቀጥለው ሳምንት ወይም በሚቀጥለው ቪዲዮ ነው ማለት ነው። ምንድን ነው ሜታፊዚክስ የሚባል ነገር? ሳይንስ እኮ በ1930ዎቹ አካባቢ ቬና ሰርክል የሚባለው ባለፈው አንስቻለሁ በአንድ ጊዜ ስለ ቬሪፊኬሽን ክራይቴሪያ ኦፍ ሚኒንግ የሚባለው በሳይንስ መልኩ አንድ ነገር ምንድነው ቬሪፋይ ማናደርግ ከሆነ ቼክ ማድረግ ማንችል ከሆነ አንዳንድ ስቴትመንቶች የምንናገራቸው ነገሮች ለምሳሌ እግዚአብሔር አለ፣ ለምሳሌ ሰውን ባሪያ ማድረግ ስህተት ነው፣ መጥፎ ነው፣ የመሳሰሉ ስቴትመንቶች አሉ። የኤቲክስ ነው አንዱ አንዱ ዝም ብሎ ስለ ሪያሊቲ እግዚአብሔር አለ የለም የሚለውን ፓርት ማለት ነው። እና እንደዚህ አይነት ስቴትመንቶች ጀነራል የሆኑ ስቴትመንቶች
ኦልሞስት ምንንግላቸው ምንንግለስ ናቸው ተብሎ በሳይንቲፊክ በሆነ መልኩ በኤክስፐሪመንት ቨሪፋይ ማናደረግ ካልሆነ ቴስት ማናደረግ ካልሆነ ምንንግለስ ናቸው የምለው አባባል ነበረ። በዛን ጊዜ የነበረውን ቪው እና ይሄ ቪው ራሱ ሳይንቲፊክ ነው አይደለም የምለውን ነገር በጣም የሚገርም አይነት መልስ ሰዎች ፈላስፎች አግኝተው ያንን አካሄድ ብዙ ሰዎች ቬሪፊኬሽንስት ሚኒንግ ኦፍ የምለውን ቲዮሪውን ትተውታል ብዬ ነበረ። ለማንኛውም ያ ማለት ግን ሁሉም ሰዎች ተው አላልኩኝም፣ ያኔም አሁንም እያልኩኝ አይደለም። ስቲል ሳይንስ ነው ማተር የሚያደርገው። ስለምናውቃቸው ነገሮች አሉ የሉ ስለሚባሉ ነገሮች ወሳኙ ሳይንስ እና ሳይንስ ብቻ ነው። አንድ ቀን ቲዮሪ ኦፍ ኤቭሪቲንግ የሚባለው ዲቨሎፕ ሲደረግ በሳይንቲስቶች ማለት ነው፣ ስፔሻሊ በፊዚሲስቶች ማለት ነው፣ በቃ ሁሉን ነገር አሉ የሉ የሚባሉ ነገሮች ሰትልድ ይሆናሉ። አንድ ቀን ነው ነገሩ። አሁን አይደለም ኦፍኮርስ እያሉ አይደለም። አንዳንዶቹ ኦፍኮርስ ቲዮሪ ኦፍ ኤቭሪቲንግ አለኝ ብሎ ያው ያካፍሉና አለመሆኑ ያው በቀላሉ ሌሎች ፖይንት አውት ስለሚያደርጉ ስለሚያሳያቸው ሪትሪት ያደርጋሉ። እና ግን አስፓየር የሚያደርጉት ነገር የሚፈልጉት ነገር ሁሉን ነገር ኤክስፕሌን የሚያደርግ ቲዮሪ ይፈልጋሉ ማለት ነው። ቲዮሪ ኦፍ ኤቭሪቲንግ ሁሉም ነገር እንዴት ኢንተርኮኔክትድ እንደሆኑ ሁሉንም ነገር ጋቨርን የሚያደርጉ ህጎች ሎስ ኦፍ ነው ፊዚክስ እንዴት ሳም እንደሚያደርጉ አንድ ላይ እንደሚያመጡ እንዲህ እንዲህ ነገሮችን ለማወቅ ከመጣር የተነሳ ነው። ምንም ችግር የለብኝም ከዛ አይነት አስፒሬሽን ጋር። ግን እንደዚህ በዚህ አይነት መልኩ ስለ በጣም ኢምፖርታንት ናቸው የምንላቸው ፋንዳመንታሊ ነገሮችን ሰዎች ማወቅ የሚፈልጉትን ነገር በሳይንስ በኩል ብቻ ማረጋገጥ አለብን፣ ሳይንስ ብቸኛ መንገድ ነው የሚሉ ሳይንቲስቶችም አንዳንድ ፈላስፎችም፣ ፈላስፎች አይበዙም ሳይንቲስቶች ይበዛሉ፣ እንደዚህ አይነት ነገር ስሉ እንሰማለን። ምሳሌ ላንብብላችሁ። ይሄ በ1930ስ ውስጥ አንድ ፕሮብሌም ውስጥ የገባ የፍልስፍና ቪው አለ። ፈላስፎች ነበሩ የያዙት ያን ቪው ብዬ ነበረ። ሳይንቲፊክሊ ማይንድ የሆኑ ፈላስፎች ናቸው ብዬ ነበረ። ከዛ ያው ስሙ ሎጂካል ፖዚቲቪዝም ነው። ጉግል ማድረግ የምትፈልጉ ሰዎች ቬሪፊኬሽን ቲዮሪ ኦፍ ሚኒንግ ማለት ትችላላችሁ፣ ቬሪፊኬሽኒዝም ማለት ትችላላችሁ፣ ጉግል ማድረግ ስትፈልጉ ማለት ነው። ስለዚህ ሎጂካል ፖዚቲቪስቶች ማለት ነው። ብዙዎቹ ፈላስፎች ነበሩ፣ ሳይንቲፊክሊ ማይንድ የሆኑ የፈላስፎች ክምችት ነበር። ለማንኛውም ሳይንቲስቶች ሳይሆኑ ግን እንደ ሳይንሱም ጋር በደንብ ወል ኢንፎርም ሊሆኑ ማለት ነው። ከዛ በኋላ እንደዛ ሜታፊዚክስ ውስጥ የሚመለሱ ጥያቄዎች ሳይንስ ይመልሳል የምለውን ነገር የሚፈልጉ ሰዎች ብዙ እንደማያስከድ ሲያውቁ፣ ሎጂካል ፖዚቲቪዝም ብዙ ፕሮብሌም እንዳለው ስታወቅ ማለት ነው፣ ፋንዳመንታሊ ችግር እንዳለበት ስታወቅ፣ ከዛም ሜታፊዚክስ የለም ሞቷል የተባለው ነገር በጣም አንሰራራ ማለት ያ ኮላፕስ አደገ። ሎጂካል ፖዚቲቪስቶች የነበራቸው አንዱ ቲዮሪው ራሱ በሳይንቲፊክ መልክ ቴስት የማይደረግ መሆኑን ስነቁ ስታያቸው ማለት ነው። ከዛ ምን ሆነ? እንደዛ ከሆነ ብዙ ነገሮች ሩም ክፍት ሆነ ማለት ነው። የኤቲክስ ጥያቄዎች፣ የእግዚአብሔር መኖር አለመኖር ጥያቄዎች ክፍት ሆኑ ማለት ነው። ለኢንኳሪ ለጥናት ክፍት ሆኑ ማለት ነው። በአንድ ወቅት ኦልሞስት የተዘጉ ይመስል ነበር። ምክንያቱም በዛ መልኩ የምናጠናው ነገር ለይትመት ነው፣ ሌሎቹ ለይትመት ናቸው፣ ምንንግለስ ናቸው በሚለው ዲስኩር ማለት ነው። ሶ ያ ዲስኩር ችግር እንዳለበት ስታወቅ ማለት ነው ኦፕን ሆነ ማለት ነው ለኢንቨስቲጌሽን። ፊሎሶፈሮች ሜታፊዚክስን ፐርሱ ማድረግ ጀመሩ ማለት በተሰምቶ ታይቶ የማይታወቅ ይመስላል እስከሚባል ድረስ ማለት ነው። እንዲሁም በፓሽኔት ብዙ ነገሮችን ፓብሊሽ ማድረግ ጀመሩ። ሞዳል ሜታፊዚክስ የሚባል ሎጂክ፣ ሞዳል ሎጂክ የሚባለው ነገር 1960ስ ውስጥ ዲቨሎፕ የተደረገው 1970ስ ውስጥ ዲቨሎፕ የተደረገው ማለት ሪያሊቲን በተመለከተ አንድ ነገር አለ የለም ሲባል ፖሲብል የሆኑ ነገሮች እና ሊሆኑ የሚችሉ ነገሮች እና ኔሰሰሪ የሆኑ ነገሮች ሲባል አለመሆን አይቻልም የሚባሉ ነገሮች፣ አለመኖር አይቻልም መሆን ያለባቸው የምንላቸው ነገሮችን እነዛን ኮንሰፕቶችን ዲቨሎፕ በሎጂክ አናላይዝ ያደርጉ ነበር። ሞዳል ሎጂክ ነው የሚባለው። ሞዳል ሜታፊዚክስን አባውት ቲዮሪ ኦፍ ፖሲቢሊቲ ኤንድ ኔሰሲቲ ማለት ነው። ኔሰሰሪሊ ያሉ ነገሮች አሉ ማለት ነው፣ አለመኖር አይቻልም በሚለው መልኩ የሚኖሩ ነገሮች አሉ ማለት ነው። እንደዛ ከሆነ ምን አይነት ሎጂክ ነው ያንን አንደርስታንዲንግ ካፕቸር የሚያደርግልን? የሚኖሩ ነገሮች ግን ላይኖሩ የሚችሉ ነገሮች ኮንቲንጀንት የሆኑ ነገሮች የሚባሉት ማለት ነው። እነሱ ደግሞ ፖስብል ናቸው እና
ምን ማለት ነው? ያን እነዚህን ነገሮችን አንደርስታንድ ለማድረግ ሎጂክ ዲቨሎፕ ይደረግ ነበረ። ሞዳል ሜታፊዚክስ፣ ሞዳል ሎጂክ ነው የሚባለው። ከሜታፊዚክሱን ካፕቸር ለማድረግ ሎጂክ ኦፍ ፖሲቢሊቲ፣ ሎጂክ ኦፍ ኔሰሲቲ፣ ወደፊት እናገራለሁ በዚህ ቶፒክ እና እነዚህ በጣም ሀይሊ ሶፊስቲኬትድ በሆነ መልኩ ዲቨሎፕ ይደረጋሉ። ሶል ክሪፕኪ የሚባለው ፈላስፋ ሎጂሽያን፣ በፊት ስሙን አንስቻለሁ አንድ እሱ ሃይ ስኩል እያለውን ዲቨሎፕ ያደርገው እሱ አንዩዥዋል የሆነ ሰው ነው። ከዛ በኋላም ዲቨሎፕ የተደረጉ ብዙ ነገሮች አሉ እና እነዚህ ነገሮች ሜታፊዚክስን የበለጠ እንደገና ዘ በርዝ ኦፍ ሜታፊዚክስ የሚባለው ነገር ውስጥ ተገባ ማለት ነው። ብዙ ፈላስፎች ሜታፊዚክስ ላይ ፓብሊሽ ሲያደርጉ ቆዩና ለምሳሌ እዚሁ አጠገብ ያለ መጽሐፍ 2009 ላይ ሜታ ሜታፊዚክስ ይላል መጽሐፉን ይዩት። ሜታ ሜታፊዚክስ ሜታፊዚክስ አይደለም ሜታ ሜታፊዚክስ ነው የምለው። ከስሩ ደግሞ ሳብታይትሉ ኒው ኤሴይስ ኦን ዘ ፋውንዴሽንስ ኦፍ ኦንቶሎጂ ነው የምለው። ይሄ 2009 ኦክስፎርድ ዩኒቨርሲቲ ፕሬስ ነው የታተመው። ያው ቴክኒካል ነገር ነው፣ ዝም ብዬ ለማንም ሬኮመንድ ለማድረግ ብዬ አይደለም። ሜታፊዚክስ በደንብ አድርጎ አንደር ግራጁዌት ሌቭል ያሉትን መጽሐፎችን አንብቦ ግራጁዌት ሌቭል የሆኑ መጽሐፎችን የተወሰኑትን አንዱ ወይ ሁለቱን ያነበበ ሰው፣ ጥሩ የተባሉትን ያነበበ ሰው ምናልባት ለዚህ መጽሐፍ ሬዲ ሊሆን ይችላል። ማለት ኮምፕሊኬትድ ነው እና ሰብጀክት ማተሩ ምንድን ነው? ሜታፊዚክስን ራሱን እንደገና ደግሞ ስለ ሜታፊዚክስ መፈላሰፍ ማለት ነው። ይሄኛው ሜታ ሜታፊዚክስ ማለት ሜታፊዚክስ ውስጥ የሚነሱ ጥያቄዎች ለጂትሜት የሆኑ እና ኢለጂትሜት የሆኑ መልስ ያላቸው እና መልስ የሌላቸው፣ መልስ አላቸው የሚባሉ ከሆነ እንዴት ይመለሳል? መልስ ከሌላቸው ለምንድን ነው መልስ የሌላቸው? ፋውንዴሽን ኦፍ ኦንቶሎጂ ሲባል አንድን ነገር ህልውና ባሬ በሌላ በአማርኛ ሊሆን ይችላል ምንድን ነው አንድ ነገር ኤግዚስት ያደርጋል ስንል ያን ነገር ኤግዚስታንሱን ዲፋይን የምናደርግበት መንገድ እንዴት ነው ልናውቅ የምንችለው የምለው ነገር ጋር ሁሉ ጋር ይሄዳል። ለማንኛውም እንደዚህ አይነት መጽሐፎች መታተም ጀምሩ። ማለት ከሜታፊዚክስ መጽሐፎች ብዙ ከመጽሐፍ አልፎ ሄዶ ሜታፊዚክስ ሞር ሬቮሉሽን ውስጥ ገባ፣ እንደ አብዮት አይነት ነገር ሪቫይቫል ውስጥ ገባ፣ እንዲሁም መሰብሰብ ተጀመረ። ማለት እንደገና ደግሞ ሜታፊዚክስን እንደገና ከላይ ደግሞ ሜታ ማለት ከላይ ማለት የሆነ አንድ ቪው የለም ፐርስፔክቲቭ ይዘን ደግሞ ሲንተሳይዝ ለማድረግ እንሞክር በምለው መልኩ ተሰራ ማለት ነው። ይቀጥሏል ቀጥሏል እሱ እና መጽሐፍ ላሳያችሁ የሳይንቲስቶች ስለ ሜታፊዚክስ የሚሉትን የተወሰኑ ሰዎች ፋሚሊየር እንደሆኑ አይ ካን አንደርስታንድ ማለት አልፎ አልፎ ሰዎች ሲጠቅሱ ማያለው ስቴፋን ሆኪንግ ቅርብ ጊዜ ነው የሞተው። ሜይ ቢ ላስት ይር ነው ኦር ቱ ይርስ አጎ እሱ ከአንድ ሌላ ሊዮናርድ ሎድዊን ሎድዊኖ ነው መሰለኝ የሚባለው ራሽያን ኔም ይመስለኛል። ከእሱ ጋር ዘ ግራንድ ዲዛይን የሚል መጽሐፍ ጽፈው ነበረ። ዘ ግራንድ ዲዛይን ስቴፋን ሆኪንግ የሚባለው ዋናው ኦተር ያው ሊድ ኦተር እሱ ነው። ዋናው የምታውቀውም እሱ ነው ከሰውየውም በላይ። እሱ አሁን ምንድን ነው ያለው የምለውን ላንብብላችሁ። የፍልስፍና ተማሪዎችን ሳስተምር ይሄን ፓርት አንብቤ ኢንትሮዳክሽን ቱ ፊሎሶፊ ክላስ ውስጥ ማለት ነው። ከዛ ተማሪዎቹ ራሱ ይሄ እሱ የጻፈው ነገር ትክክል ነው አይደለም የምለውን ነገር ራሳቸው ኤግዛምን እንዲያደርጉ ሴምስተሩን ሲማሩ ያዩታል። ሶ ለምሳሌ ፔጅ ፋይቭ ላይ የተጻፈውን ላንብብላችሁ አንድ የተወሰኑ ሴንተንሶች ማለት ነው። ሃው ካን ዊ የመጀመሪያውን ፓራግራፍ ስጀምር ሃው ካን ዊ ከጀምሮ አምስት ወይም ሶስት ሴንተንሶች ከሄደ በኋላ ሃው ካን ዊ አንደርስታንድ ዘ ወርልድ ኢን ዊች ዊ ፋይንድ አውርሰልቭስ አንድ ጥያቄ። ሃው ዳዝ ዘ ዩኒቨርስ ቢሄቭ ስለ ዩኒቨርስ እንዴት ቢሄቭ ያደርጋል። ዋት ኢዝ ዘ ኔቸር ኦፍ ሪያሊቲ ያው እኔ ዛሬ ፖስት ያደረኩት እሱ የለም የመሰሉትን ጥያቄዎች ማለቱ ነው። ሁ ዲድ ኦል ዚስ ካም ፍሮም ዲድ ዘ ዩኒቨርስ ኒድ አ ክሪኤተር እነዚህን ጥያቄዎች ከጠየቀ በኋላ በሚቀጥለው ፓራግራፍ ላይ ምን ይላል? ትራዲሽናሊ ዚስ አር ኮስችንስ ፎር ፊሎሶፊ ይላል። ያው ሜታፊዚክስ ማለት ይችላል ከፈለገ በት ፊሎሶፊ ኢስ ዴድ ይላል። ልድገመው። ትራዲሽናሊ ዚስ አር ኮስችንስ ፎር ፊሎሶፊ ይላል በት ፊሎሶፊ ኢስ ዴድ። ፊሎሶፊ ሃዝ ኖት ኬፕት አፕ ዊዝ ሞደርን ዲቨሎፕመንትስ ኢን ሳይንስ ፐርቲኩላርሊ ፊዚክስ ይልና ሳይንቲስትስ ሃቭ ቢካም ዘ ቤረርስ ኦፍ ዘ torch of discovery in our quest for knowledge ይላል። ስለዚህ ለሳይንቲስቶቹ ሰጣቸው ማለት ነው የእውቀትን ፍለጋ ላይ ቶርቹን ለዲስከቨሪው ላይ ለሳይንቲስቶቹ አሳልፎ ሰጣቸው ማለት ነው። ግን ይሄ ስቴትመንት እንዲሁ ዝም ብሎ ላስተዋለ ሰው ሳይንቲፊክ ስቴትመንት አይደለም። ዝም ብሎ ቆም ብሎ ማየት ነው። ይሄ እነዚህ ስቴትመንቶች አሁን የእሱ ቪውስ ናቸው ኦፍኮርስ
የእሱ ቪውስ ናቸው። ስለ ፊሎሶፊ ዴድ ነው አለ። ፊሎሶፊ ምን እየተሰራ እንደሆነ ራሱ ካለማወቁ አሁን እሱ በራሱ በኩል እሱ እንግዲህ ሳይንቲስትነቱ የተቸውት እንዳልሆነ አንደርስታንድ አድርጉ። ስለ ሳይንቲስትነቱን እያነሳው አይደለም። ሳይንቲስቶች ደግሞ ተገቢ የሆነ የራሳቸው ቴሪቶሪ አላቸው፣ የራሳቸው የሚሰሯቸው ስራዎች አሉ። ሁሉም ነገር ላይ ኤክስፐርት አይደሉም። ለማንኛውም አሁን ለምሳሌ ኤቲክስ ላይ ኤክስፐርት አይደለም እሱ፣ ዝም ብሎ ምሳሌ ለማንሳት ማለት ነው። ፊሎሶፊ ውስጥም ኤክስፐርት አይደለም። ፎር ዛት ማተር ብዙ ፕሮብሌሞች አሉ እሱ በጻፋቸው ላይ ፊሎሶፊካሊ ስፒኪንግ ማለት ነው። ሶ ይህንን ስጽፍ እሱ ከራሱ ከትሬኒንጉ እና ከኦቶሪቲ ውጭ ወጥቶ ስለ ፊሎሶፊ ብዙ ፊሎሶፈሮች ወደኋላ ቀርተዋል፣ ከሳይንሱ ጋር አብሮ አልሄዱም እያለ ነው ያለው። እሱ ደግሞ ኢዝሊ ኢንትሮዳክሽን ቱ ፊሎሶፊ ክላስ ውስጥ እኔ ተማሪዎች የማሳየት እንደሚችለው እሱ ደግሞ ኪፕ አፕ አላደረገም ፊሎሶፊ የሚሰሩትን ማለት ነው። ፊሎሶፈሮች የሚሰሩትን ስራ በቤቱ መናቁ ነው እሱ። ግን መናቅ ማለት አስፈላጊ አይደለም። ለእውነት የሚፈልግ ሰው ኤቭሪዌር እውነት ሊገኝ የሚችልበት ቦታ ላይ ለእርሱ ሁሉ ነው ኦፕን መሆን ያለበት። ምንም ጉራ አያስፈልግም። ለምን ዓለም አንደኛ ሳይንቲስት ፎር ሚሊዮንስ ኦፍ ይርስ አይሆንም? ምክንያቱም ሁሉን አዋቂ ስለማያደርገው ማለት ነው። ኢዝሊ የምናውቀው ነገር ነው፣ ማንም የሚያውቀው ነገር ነው ኢዝሊ። እና እንደዚህ አይነት ቪው አሁን ሳይንቲፊክ በሳይንሱ እስክ ቴስት አድርገው ይባል እስኪ ወደ ላብ እንውሰደው። ይሄን እሱ የተናገረውን ነገር ሳይንቲፊክ ሜቶዶሎጂን የሚባለውን ተጠቅመን እነዚህን እያንዳንዱ እሱ ያላቸው ነገሮች ቴስት እናድርግ ብንል እስቲ ስፔሻሊ ስለ ፊሎሶፊ የተናገረው ነገር የራሱ ቪው ነው። ስለ ፊሎሶፊ ማለት ሮንግ የሆነ ቪው ነው፣ ግን ኢትስ ፋይን ማለት አንድ ሰው ቪው ሊኖረው ይችላል። አሁን ሳይንስን ግን ሪስፔክትፉሊ ሲናገሩ ፈላስፎች ብዙ ፈላስፎችን መጥቀስ ይቻላል። ሪስፔክትፉሊ እንጌጅ ያደርጋሉ ሳይንስን። የግድ ማጥላላት ማናናቅ አያስፈልግም። ነገር ግን ከኦቶሪቲያቸው ውጭ ወጥቶ ማለት ስራዬ ብሎ ፊሎሶፈሮች በዚህ ነገር ላይ ዲቤት ሲያደርጉ ለ2000 ዓመታት ከዛ በላይ የተጻፉ ጽሁፎች አሉ። ስቲል ኮንፈረንሶች በየቦታው ይካሄዳሉ። ምንም ከስቴፋን ሆኪንግ ያልተናነሰ ብሬን ያላቸው ስማርት የሆኑ ፈላስፎች ማለት ነው። ያ ማለት ምን ያህል አንዳንድ ፈላስፎች ስማርት እንደሆኑ መግለጥ በቻልኩኝ ማለት ሰው ናቸው አይደሉም እስከሚባል ድረስ ከሚያሳስብ ድረስ ብራት በጣም ኤክሰፕሽናሊ ኢንቴሊጀንት የሆኑ ሰዎች አሉ። ማለት ሰው እንዴት እንደዚህ ብራይት ሊሆን ይችላል እስከሚባል አሉ። ሜታፊዚክሱን እየሰሩ ያሉ አሉ። ማለት የስቴፋን ሆኪንግን ቲዮሪውን አንደርስታንድ አድርጎ አፕሳይድ ዳውን እነሱም የሱ ቲዮሪ በራሱ በፊዚክሱ ላይ አፕሊካብል እንዴት ሊሆን ይችላል፣ ግን ከዛ ወጣ ስል ምን ያህል ሮንግ እንደሆነ ማሳየት በጣም ቀላል ነው። የሚያሳዩ ብዙ አሉ፣ እንኳን እነሱ ቀርቶ እንደኔ አይነቱም ማለት ነው ኖርማል ሰው ፍልስፍና ትሬንድ የሆነ ሰው ምላቸው ነገሮች አሉ። ምክንያቱም ኢዝሊ ሪፒት ማድረግ የሚቻሉ ነገሮች አሉ ማለት ነው። ሶ ይሄ አሁን አንዱ ቪው ነው። አሁን ስለ ሪያሊቲ ኦፍኮርስ መጽሐፉን ይሄን አንብቤዋለሁ። በጣም ሞር ፊሎሶፊካል ኢንትረስቲንግ የሆኑ ፓርቲዎችን ነው ያነበብኩት፣ ማለት የፈለግኩትን ማለት ነው። ሙሉን ማንበብ ይችላለሁ፣ የቀረው ትንሽ ነው። እንዲሁም ምክንያቱም እሱ ለእኔ ፊሎሶፈሮች ዲል የሚያደርጉትን ጥያቄዎች እንዴት ነው አድሬስ ያደረገው የምለው ፓርት ስለ ሞዴል ዲፐንደንት ሪያሊቲ የጻፈው ነገር ስለ ሞዴል ምንድን ነው ሪያሊቲ ምንድን ነው በጣም ኢንትረስቲንግ ቶፒኮች ናቸው እና ብዙ ጥያቄዎች ማነሳቸው ነበሩ ራሴ እና ወደፊት ላነሳቸው ይችላሉ። እኔ ስለ መጽሐፉ ትችት ለማቅረብ አይደለም። ለማንኛውም ስለ ሜታፊዚክስ ስፔሻሊ ስለ ሰውየው ያለው ፊሎሶፊስ ዴድ ነው ያለው። ያ ማለት በጣም ኮምፕሊት ሮንግ የሆነ ነገር ነው። ለማንኛውም ሜታፊዚክስ ዴድ ብል የድሮ ሎጂካል ፖዚቲቪስቶችን ቪው ኤኮ እያደረገ ነበረ። ውይ 60 ዓመት ያህል 70 ዓመት ያህል የት ሄዶ ነበረ ስቴፋን ሆኪንግ እድሜውን ማለት ነው እንግዲህ ብሎ ከዛ በኋላ 1 2 3 ሜታፊዚክስ መጽሐፎችን ወስዶ ከዛ እስኪ እነዚህ ነገሮችን በሳይንሱም ከሳይንሱ ውጭም እንዴት ነው ፍገራውት የምናደርገው እኛ ኢንትረስታችን ማወቅ ነው በምለው ቢያደርጉ ኢትስ ፋይን። ግን እንደዚህ አይነት ብዙ ጊዜ ሳይንቲስቶች እንደዚህ አይነት ነገር ላይ የምጽፉ ስለ ግራንድ የሆኑ ቲዮሪዎችን የምጽፉ ቲዮሪ ኦፍ ኤቭሪቲንግ አይነት ፕሮዲስ ለማድረግ የሚፈልጉ እነሱ የሚሰሩት ነገር አብዛኛው ራሱ በእንትን በላብራቶሪ ውስጥ ኮንፈርም የተደረገ አይደለም። ቲዮሬቲካል ፊዚክስ ወደፊት ፊዚክስ የተማሩ ጓደኞች ውስጥ ምናልባት የሚጋብዛቸው ይኖራሉ። ቲዮሬቲካል ፊዚክስ ስፔሻሊ አብዛኛው ነገር ማቴማቲካል ነገር ነው። ኮንፈርም የሚደረጉ ነገሮች ይኖራሉ። ኮንፈርም ያልተደረጉ ነገሮችንም ብዙ ነገሮችን የሚያምኑትም ነገር አለ ቲዮሪዎች ስለሆኑ ማለት ነው። ቴዎሬቲካል ፊዚክስ ነው አሁንም የተናገርኩ ያለሁት። ስለዚህ በዛ አይነት ውስጥ ያሉ ነገሮች በጣም ከፊሎሶፊ ጋር ስለ ነቸር አልቲሜት ነቸር ኦፍ ሪያሊቲን ስለሆነ ድል የሚያደርጉት በጣም ኢንትረስቲንግ በሆነ መልኩ ማለት ነው።
ኖ ፕሮብሌም ውዛት ማለት የመጨረሻ የሚወደውን ነገር ነው እነሱን ፐርሱ እያደርጉ ያሉት። በተለያየ መልኩ እነሱን ማትማቲካል ሞዴል ዲቨሎፕ ያደርጉ ፓራስፖርቱም ደግሞ በተለያየ መልኩ ሞዴሉን ዲቨሎፕ ያደርጋሉ፣ ሞዴል ሎጂኩን ተከትለው። ከዛ በኋላ ፊሎሶፈሮቹም ራሳቸው እነዚህ ሳይንቲስቶች ዲቨሎፕ ያደረጉትን አይነት ነገር በፍልስፍናው ደግሞ ኦልሞስት ኮንቨርጅ የሚያደርግ ቪው ዲቨሎፕ ያደርጉም አሉ። ምንም ከሳይንሱ ጋር የሳይንቲስቶች ምን እንደምሰሩ ያውቃሉ፣ ግን ፊሎሶፊ ራሱ መውሰድ የሚችለውን መንገድ ሄደው ማለት ነው ዳይሬክትሊ ላብራቶሪ ውስጥ ሳይገባ ማለት ነው። ያንን ማድረግ ይቻላል። እነዚህ ነገሮች ሳሳጥር ምንድን ነው ፍልስፍናን የፍልስፍና ነቸር ራሱ እንድንጠይቅ ያደርጋሉ። ፍልስፍና በፍልስፍና አንድ ነገር ለምሳሌ ፖስብል መሆኑን ኢምፖስብል መሆኑን እንዴት ማወቅ ይቻላል? ኤክስፐሪመንት ሳይደረግ ይባላል አይደለም? ለጂትመት ጥያቄ ነው። ኦኬ አንድ ነገር ነሰሰሪ ነው ወይም አይደለም ኮንቲንጀንት ነው ሲባል፣ ነሰሰሪ የሚባል ነገር ማለት ኤግዚስት ሲያደርግ ህልውናው አለመኖር የሚባል ነገር ጋር ግንኙነት የሌለው ማለት ነው። ኢን ኤኒ ሴንስ ብናስብ መኖር ብቻ ነው ያለው ኦፕሽን፣ አለመኖር ኦፕሽኑ አይደለም የሚባለው ማለት ነው። ኮንቲንጀንት የሚባለው ደግሞ እንደኛ ፍጥረታት ወይም ኔቸር በሚለው በፈለጋችሁት ቋንቋ ብትጠቀሙ፣ አሁን እኛ አለን ከሆነ ሰዎችን እየተናገርኩ ነው። ከአንድ ወቅት ከሆነ ወቅት በፊት እዚያውን እኔን እየሰማችሁ ያላችሁት ሰዎች እኔንም ጨምሮ ከመቶ ዓመት በፊት አልነበርንም። ቬሪ አንላይክሊ ከመቶ ዓመት በፊት የነበረ ሰው ይህን ቁጭ ብሎ እየሰማ ነው ማለት ያስቸግረኛል። ለማንኛውም ከመቶ ዓመት በኋላ ደግሞ የለንም ማለት እኔን እያየኝ ያለ የአንድ ዓመት ልጅ የሁለት ዓመት ልጅ ምናልባት ካልሆነ በስተቀር ደግሞ የዛ አይነት ልጅ እንዴት ያየኛል በዚህ ሰዓት ማለት ዝም ብሎ ኮምፒውተሩ ክፍት ሆኖ አይኑ ማለት አይደለም፣ ፕሮግራሙ እየተከታተለ ያለ ማለት ነው። እኛ ኔሰሰሪ አይደለንም። የእኛ ኤግዚስተንስ ከሚመጡ እና ከሚሄዱ ነገሮች ውስጥ ነው ማለት ነው። እና እንደዚህ ያላችሁ መተንተን ይቻላል። ማንኛውን ነገር ፒክ አድርጉ፣ እዚህ ዓለም ላይ ያለውን ነገር ፒክ ካደረጋችሁ በኋላ በአንድ ወቅት ነበር፣ ከዛ በኋላ አይኖርም አይነት ነገር ኮንቲንጀንት የምንላቸው እነዚህ ነገሮች አሉ። የእኛ አኗኗር የዛ ኮንቲንጀንት የሆኑ ነገሮች አኗኗር ማለት ነው። ኢት ዲፐንድስ ኦን ሳምቲንግ ኤልስ ማለት ነው። በራሳቸው ላይ አይደለም ማለት ነው። ግን ኔሰሰሪ የሆነ ነገር ካለ ምንም ይሁን እግዚአብሔር ይሁን ምንም ይሁን ኤግዚስተንሱ በሌላ ነገር ላይ ዲፐንድ የማያደርግ ይባላል። አሁን ይሄንን በደንብ አድርጎ ሪገረስሊ በሎጂኩ ፍልስፍናውን ወስዶ አርጊ ማድረግ ይቻላል። አይ ውል ዱ ዛት እዚህ ያደርገዋለሁ ወደፊት ማለት ነው። ብዙ ሬኮመንድ ማድረጋቸው ጽሁፎችም ይኖራሉ ለሰዎች የሚገቡ አንደርስታንድ ለማድረግ ብዙ የማያስቸግሩ ምላቸውን ማለት ነው። ብዙ ፍልስፍና አድቫንስ ትሬኒንግ የማይጠይቁ ማለት ነው። የዛ አይነቶችም ይኖራሉ። በዚህ አይነት ነገሮች ውስጥ ስትሄድ ሳይንቲስቶችም ከቶት ኤክስፐሪመንት ተነስተው መጀመሪያ ምንም ነገር ሳያስቡ ወዲያው ኤክስፐሪመንት ውስጥ አይገቡም። ሊሆኑ የሚችሉና የማይሆኑ ነገሮችን ሃይፖቴሲስ ፕሮፖዝ ካደረጉ በኋላ ነው ቴስት የሚያደርጉት። ቴስት እነሱ የሚያደርጉበት መንገድ ይለያል። ፊሎሶፈሮች ቴስት የሚያደርጉበት መንገድ ይለያል። አንዳንድ ጀነራል የሆኑ አይዲያዎችን ማለት ነው። ስለዚህ ስለ ኔቸር ኦፍ ሪያሊቲ አሁን ፖስብል እና ኢምፖስብል፣ ኮንቲንጀንት፣ ኔሰሰሪ እንደዚህ የመሳሰሉት ነገሮች ፋንዳመንታል ካቴጎሪስ ኦፍ ቲንኪንግ ናቸው። እነዚህ ነገሮች ላብራቶሪ ውስጥ ገብተን ሳይሆን የራሱ ሎጂኮች አሉ። ዘ ሎጂክ ኦፍ ፖስብሊቲ፣ ኮንቲንጀንሲ፣ ኔሰሰሪቲ እነዚህ አሉ። ሎጂክ ራሱ አለ። ሎጂክ ደግሞ ፋንዳመንታል ፓርት ኦፍ ሪያሊቲ ነው ብለን ወስደን በሱ ብዙ ነገሮችን ክላሪፋይ እናደርጋለን። ሳይንቲስቶችም ከዚህ በሎጂኩ ውስጥ ሄደን ከምናስበው ነገር ውጭ ዲስክራይብ የሚያደርጉት ነገር ሚረክል ካልሆነ በስተቀር ማለት ነው። ሚረክልም በኮንቲንጀንት በሆኑ ነገሮች ውስጥ ነው የምጠቃልለው። ስለዚህ በራሳቸው በእነሱ እጅ ላይ ብቻ የሚሆን ነገር አለ እንዳይባል ይህን ራሳችን ቁጭ ብለን አስበን በጣም ሲሪየስሊ ከርፉሊ ማለት ነው፣ በዘፈቀደ የሚደረግ ነገር አይደለም፣ አስበን ዲቨሎፕ የምናደርጋቸው ቲዮሪዎች አሉ። ስለዚህ እነዚህ አይነት ነገሮች የፍልስፍና ኔቸር ሳይንስ ላይ ዳይሬክትሊ ዲፐንዳንት እንዳልሆነ ግን ለሳይንቲስቶች ደግሞ ፐርሲው እንዲያደርጉ ጥያቄዎችን አንስቶ በፍልስፍና ውስጥ የማይመለሱ ግን በኤክስፐሪመንት የሚመለሱ ሲኖሩ ደግሞ ሳይንቲስቶች ፒክ ያደርጋሉ። ስለዚህ ኢንተሌክቹዋል ኢንኳሪ ኮንቨርጅ ሲያደርግ ሪያሊቲን የማወቅ እድላችንን እውቀታችንን እያሰፋ ነው መጣው። ስለዚህ ፋንዳመንታል የሆኑ ነገር አሁን በሳይንስና በፍልስፍና ላይ ያለውን ሙሉ ፕሮግራም እያቀረብኩ አይደለም፣ ግን ሜታፊዚክስ ስንገባ ስለምታዩት ማለት ነው። እኛ ብዙ ዴይሊ ማናስባቸው አይነት ቶፒኮች አሁን ያነበብኩት ከስቴፈን ሆኪንግ አይነት ሰው ምንድን ነው የምለውን ነገር ለምሳሌ ሰው ምንድን ነው ሲባል ሰው ፊዚክል ነገር ነው የስ
ከፖለቲካል ነገር ሌላ ተጨማሪ ነገር አለው? የለም። ድቤት አለ። ድቤቱ ቆሞ አያውቅም። ለድቤቱ ደግሞ ምክንያት አለ። ምክንያቱ ደግሞ አንዱ ስለ ኮንሽስነስ ነው። ኮንሽስነስ ምንድን ነው የምለው ነገር በጣም መልስ ካላገኙ ጥያቄዎች ውስጥ አንዱ ነው። ባዮሎጂስቶች፣ ስለ ኦሪጂን ኦፍ ላይፍ የሚያጠኑ ባዮኬሚስቶች ስለ ኦሪጂን ኦፍ ላይፍ ሲያጠኑ፣ አሁን ለምሳሌ ትናንትና ከትናንት ወዲያ ምናምን ያነበብኩት ነገር የለም እንጂ ብዙ ጊዜ አልፎ አልፎ ከማንባቸው ሪከረንት ከሆነ ኢንትረስቴ ውስጥ በአንድ ወቅት በጣም በጣም አነብ ነበር ማለት እችላለሁ፣ በጣም ኢንትረስትድ ስለሆንኩኝ እና ኦሪጂን ኦፍ ላይፍ ራሱ ምንድን ነው የምለውን ነገር ዋን ኦፍ ዘ ሚስትሪስ ብዙ ቴዎሪዎች ፕሮፖዝ ተደርገዋል። እሱ እንዳለ ለባዮኬሚስቶች ለባዮሎጂስቶች እንዳለው ስለ ሂውማን ኔቸር ደግሞ ስጠና ኮንሽስነስ ምንድን ነው ኦሪጂኑ ምንድን ነው ራሱ የምለው ጥያቄ በጣም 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 ከሚያስቸግሩ ጥያቄዎች ውስጥ አንዱ ነው። ኒውሮ ሳይንቲስቶች ብዙ ነገር እያደረጉ ነው። አርቲፊሻል ኢንቴሊጀንስ የሚሰሩ አርቲፊሻል ኢንቴሊጀንስ ውስጥ የሚሰሩ ሰዎች፣ ሮቦቲክስ ውስጥ የሚሰሩ ሰዎች ብዙ ነገር ለመስራት እየሞከሩ ነው ያሉት። እነሱ ሁሉ ውስጥ ድቤት አለ። ከነዚህ ሰዎች ጋር ደግሞ ፊሎሶፈሮች በደንብ አድርጎ ዲስካሽን ኢንጌጅ የሚያደርጉበትም ፎረሞችም አሉ። ስለዚህ እነዚህ ነገሮች ኢንተርዲስፕሊናሪ የሆኑ ነገሮችም ሶልቭ ያላደረጓቸው ነገሮች አሉ። ሰው ፊሎሶፈሮች ለእነሱ የሚያነሱት ጥያቄ አለ። ሌሎቹ ደግሞ ጥያቄዎቹን ይዞ ይቀጥላሉ፣ መልስ ለማግኘት ማለት ነው። በዚህ ውስጥ የፍልስፍና ጥያቄዎች ኢንትራክተብል የሆኑ ኤንድለስሊ ፋሲኔት የሚያደርጉ ኢዝሊ በሳይንቲፊክ ኤክስፐሪመንት ቴስት ተደርጎ መልስ የማያገኙ ለላብራቶሪ ስራ የራሳቸው ለማድረግ አይቻል የምንላቸው አይነት ጥያቄዎች። አሁን ዋት ስ ትሩዝ የምለውን ጥያቄ እስኪ በየትኛው ላብራቶሪ ውስጥ ገብቶ ነው ምን አይነት ላብራቶሪ ነው ለዋት ስ ትሩዝ የምለውን ጥያቄ ለመመለስ ኮንስትራክት የሚደረገው? ማለት ሳይንቲስቶች ዋት ስ ትሩዝ የምለውን ጥያቄ ትሩዝን አስዩም ነው የሚያደርጉት እንጂ ትሩዝን ዲፋይን ለማድረግ የዴፊኒሽኑን ካፕቸር የሚያደርግ ኤክስፐሪመንት አይደለም ሰው ሳይንቲፊክ ቲዮሪው ትሩ ነው አይደለም? ሪያሊዝም አንታይሪያሊዝም ሳይንስ ውስጥ ያለ ድቤት አለ። ፊሎሶፊ ሳይንስ ውስጥ ያለ ድቤት አለ። እነዚህ ድቤቶች እንዳሉ ሆኖ ኢንተራክሽኑ እንዳለ ነው ያለው፣ ይቀጥላል። ግን ፋንዳመንታል ጀነራል የሆኑ ጥያቄዎች ለፊሎሶፈሮች ፐርሱ የሚያደርጓቸው ጥያቄዎች ብዙ ፈላስፎች እንደሚሉት እና አድርጉ እንደሚያደርጉት ይቀጥላሉ። ዘር ኖ ሳብጀክቱ ነው ስሞል ኤክስፐሪመንትስ ሂር ንድ ዘር በዛ መልኩ መለሱ አይደሉም በምለው ማለት ነው። ያ ማለት ፊሎሶፊ ዴድ የሚሉ ሰዎች አለመረዳታቸውን የሚያሳየው እሱ። አሁን ስቴፋን ሆኪንግ ራሱ የእሱ ቢዩስ ምን ያህል ፊሎሶፊካል ኮንሰፕቶች ላይ ዲፐንድ እንዳደረጉ፣ እነዛ ፊሎሶፊካል ኮንሰፕት ደግሞ ሪገረስሊ እንዳልተሰሩ ማለት ነው በሱ አሰራር። ምክንያቱም እሱ ፈላስፋ አይደለም። ፈላስፋዎች ደግሞ ማይኑተስ ዲቴልስ ገብቶ በሎጂኩ የሚሰሩትን እሱ በማትማቲክሱ ስለ ፊዚክሱ እንደሰራው፣ ፊሎሶፋዊ ደግሞ ማይኑተስ ዲቴልስ ሁሉ በሎጂክ ላይ ማይንድ ቦግሊንግ እስከሚሆን ድረስ ይሰራሉ። እነሱ ምንም ነገር ሩም እንዳይኖር ማለት ነው ለስህተት። ስለዚህ ፐርሱ ለማድረግ ይሞክራል። ስለዚህ አብሮ ቢመጡ አብሮ ብዙ ነገር ኢንተርዲስፕሊናሪ በሆነ መልኩ ሊሰሩ ይችላሉ እንጂ አንዱ ዴድ ነው አንዱ አላይቭ ነው በሚለውን ነገር በቀላሉ ፕሮናውንስ እንደዚህ በማድረግ ዲክሌር በማድረግ አንዱ ሞተ አንዱ አለ የሚባለው ነገር ኦፍኮርስ ሲሊ ነው። ሲሊ ነው የሚሆነው ማለት ኢዝሊ ማሰብ ብቻ ነው የሚጠይቀው፣ ሌላ ምንም ኤክስፐሪመንት አይጠይቅም። ማሰብ ማለት ማሰብ በስርዓት ማሰብ እና ዴድ የሆኑ ነገሮች እና በኢንተሌክቹዋል ኢንኳሪ ውስጥ ያልሆኑ ነገሮችን በዛ መልኩ አይለይም። እና ቴዎሪ ኦፍ ኤቭሪቲንግ ራሱ ብሰራ ራሱ ማለት ነው አንድ ሰው ይዞ ብመጣ አይዲያሊ ስፒኪንግ ማንኛውም ነገር ኤክስፕሌን ለማድረግ ነው ማለት ነው አላማው። ዋንደርፉል ያ ብኖር ማለት ነው። ያንን ቴዎሪዎችን ኤክስፕሌን የሚያደርግ ነገሮችን በሙሉ እንዴት ኢንተርሌትድ እንደሆኑ ሳም ፋንዳመንታል ሎስ ኦፍ ፊዚክስ ከቨር እንደሚያደርጉ ምናምን ለማሳየት ነው አላማው። ዊ ጋት ኢት ለማለት ነው። ፋይናል ዊ ፊገር ኢት ለማለት ነው። ግን ብዙ ቴዎሪዎች እንደምነሱ ማወቅ አለብን ካሁኑ። እንደዛ ቲዮሪ ኦፍ ኤቭሪቲንግ ተነሳ አንድ ሰው ብሰራ ማለት ነው፣ አንድ በቃ ፎርቹኔት የሆነ ሳይንቲስት ብሰራ እና ብሳካለት፣ ብዙ ሰዎች ደግሞ አሉ፣ ሌሎች ሰዎች አሉ ደግሞ ሌላ በሌላ መልኩ ያንን ነገር ሊያዩ ይችላሉ፣ ሊያነሱ ይችላሉ። ከዛ ደግሞ ፈላስፎቹ ቁጭ ብሎ ነው የሚጠብቁት፣ እስኪ ምንድን ነው ያላችሁት የምለውን ነገር ማለት ነው። እና ኮንሰፕት አሉ እዛ ውስጥ የተጠቀሟቸው ነገሮች ሎጂካሊ ትክክል ናቸው ወይ ቼክ ይደረጋል።
ሲደረግ የሆነ ቦታ ላይ ፕሮብሌም ብኖር ቴዎሪው እንግዲህ ዲፌክቲቭ ሊሆን ነው ማለት ነው። ስለዚህ ኢትስ ቱ ፕሪማቹር፣ ኢትስ ቱ ኤርሊ፣ ኢትስ ቱ ሱን ቴዎሪውን በቃ አግኝተናል ማለት በሚለው ነገሩ ሲገባና ቼክ ማድረግ ይቀጥላል ማለት ነው። ስለዚህ ያ ፋይናይት የሆኑ ሰዎች ስለሆንን ቢቀጥል ምንም የሚገርም ነገር የለም። ዲክሌር ደግሞ ማድረግ ኦፍኮርስ ናቹራል የሰው ዲዛይር ነው፣ አይገርምም። የአንድ ሰው ይህንን ዲስከቨር አደረገ ይህን ነገር ፍገራው ሲያደርገው የገሌ የሚባል ሰው ነው ቢባል ለስምም ይጠቅማል፣ ለዝናም ይጠቅማል፣ ውድድርም አለ ኮምፒቲሽንም ስላለ ማለት ነው። ስለዚህ ሰዎች አንዳንድ ፕሪማቹር በሆነ መልኩ ቴዎሪ ኦፍ ኤቭሪቲንግ እኔ ዲቨሎፕ አድርጋሉ እኔ ዲቨሎፕ አድርጋሉ ይሉና ሌሎቹ ደግሞ ኦፍኮርስ ጥያቄ ያለባቸው ሲያነሱ የጥያቄው የቴዎሪው ግድፈት ይታይና ሞር ሪሰርች ይቀጥላል ማለት ነው። ስለዚህ ሳይንስ እንግዲህ ሰልፍ ኮሬክቲንግ የሆነ ዲስፕሊን ነው፣ ራሱን ኢምፕሩቭ እያደረገ ነው ያለው። ብዙ ሳይንቲፊክ ተብሎ የነበሩ ቪውስ ድሮ ስለ ሰዎች ለምሳሌ ከየት መጡ የሚለውን ነገር በተመለከተ ብዙ ነገሮች ሪቫይዝ ተደርገዋል፣ እየተደረጉ ነው ያሉት ሁሌ። ይህን እርግጠኛ ሆኖ ቼክ ለማድረግ የሚፈልግ ሰው ካለ ዝም ብሎ ስለ ፎሲሎች በተለያየ ቦታ ዲስከቨር ሲደረጉ ኮመንቶችን አንብቡ። ኢንትረስት ያላቸው ሰዎች እና አንትሮፖሎጂ ለመማር ብዬ ድሮ ኢንትረስት ስለነበረኝ እንደዚህ ነገሮችን ፓሽኔት ነበር ፎሎ ማድረገው። ፎሲል ዲስከቨር በተደረገ ቁጥር ያሉ ኮመንቶች የአመሳስ ልዩነት አሁን ሳይንስ ሮንግ ነው ራይት ነው እያልኩ አይደለም፣ ሰልፍ ኮረክቲንግ ነው የምለውን ነገር ለማሳየት ነው አላማዬ። ሶ ሁሌ አመንድ እንዳደረጉ አንዱ አንዱን አፕዴት እንዳደረጉ ነው የምኖሩት። አንድ ሰትልድ ሊሆን የሚችል ነገር ቢሆን ኖሮ ዛት ውል ቢ ፋይን ማለት ነው። ግን ሚስቴኮችን ኮረክት ማድረጉ ጥሩ ነገር ነው፣ ምክንያቱም ትሩዝ ጋር አፕሮክሲሜት ትሩዝ ጋር ነው ሁሌ ሳይንስ የምደርሰው። ሆን ቢዩ አለ ትሩዝን ዳይሬክትሊ ካፕቸር ለማድረግ አይቻልም ፋይናይት ስለሆነ፣ ግን ዌር ኦልዌይስ ሙቪንግ approximately to the truth about reality ማለት ነው። በዛ መልኩ ነው the truth about reality ነው theory of everything capture ቢያደርግ ሊያደርግ የሚችለው ማለት ነው። ግን with this self ever self correcting nature of science ultimately ደረስን ስንል እውነት እዛ ላይ ነን የምለውን ነገር እርግጠኛ መሆን እንችላለን አንችልም? once and for all ይሆናል አይሆንም የምለውን ነገር interesting የሆነ ፍልስፍና ጥያቄ ነው፣ የሳይንስም ጥያቄ ነው። ሳይንቲስቶች ግን ስፖላስፉ ነው ይህን ጥያቄ የሚጠይቁት። መፖላሰፍ አለባችሁ ሲባል ያንን ጥያቄ ሲያነሱ ራሱ ያ ያዙት ቪው ኮሄረንት ነው ወይ፣ ትሩ ነው ወይ፣ ዲፌንስብል ነው ወይ፣ ጀስቲፋይ መደረግ ይችላል ወይ፣ በሳይንስን ደግሞ ኤክስፐሪመንት ሰርስን ነው ቼክ የምናደርገው ወይስ የአውር አንደርስታንዲንግ ኦፍ ሪያሊቲ የምለውን ነገር ከሁሉ ነገር ጋር ወስደን ነው። ብዙ ጥያቄዎችን ያስነሳል። ኤንድለስ ኮስችንስ ያኔ እዛ ውስጥ ነው አሁን ሜታፊዚክስ። የሱ ሜታፊዚክስ ሮል ለሳይንቲስቶች ብዙ ጥያቄዎችን በመስጠት ነው የሚታወቀው። ከዛ ደግሞ ሳይንቲስቶች እነሱን ነገሮችን ኮንፈርም ለማድረግ በኤክስፐሪመንት ይሰራሉ፣ ይቀጥላሉ። ስለዚህ ሁለቱ አንዱ ከአንዱ ጋር በዛ መልኩ ሊቀጥሉ የሚችሉ ናቸው። እኔ የስቴፋን ሆኪንግን የቅድሙን አባባል ጀስት ኮመንታሪ ለመናገር ስለፈለግኩኝ ነው እነዚህ ነገሮችን ያነሳሁት እንጂ ስለ ሳይንስና ስለ ፍልስፍና ያላቸው ሪሌሽንሽፕ ፕሮግራም እሱ አይደለም። ለማንኛውም ግን ብዙ ጊዜ ሜታፊዚክስ የሚባለው ነገር ሮንግ በሆነ መልኩ ከንሲቭ የሚደረገው እና ሰዎች የሚናገሩት ከሳይንስ ጋር እያገናኙ ስለሆነ ነው ማለት ነው። ከዛ የተነሳ እነዚህ ነገሮች ትንሽ ክላሪቲ ቢኖር ሜታፊዚክስ ውስጥ የሚነሱ ጥያቄዎችን እንዴት አድርገን ነው መልስ ለማግኘት የምንፈልገው የምለው ነገር ጋር እንድንሄድ መንገድ ይከፍትልናል። አንድ ጊዜ አንድ ወዳጅ ያለውን ነገር ዝም ብዬ ላካፍላችሁ። ዝም ብለን ነው በትንሹ መሰጅ ስንለዋወጥ ምናምን ነው። ቅርብ ጊዜ ካልተነጋገርንም አልሰማሁም። መጽሐፍ እያነበበ ነበረ። ምን አይነት ኮመንድ ያደረግኩትንም መጽሐፍ እያነበበ ነበረ። እንደወደደው ጥሩ ነው ምናምን እንደዛ እየተነጋገርን እያለ እኔ ፍልስፍና አሁን ዝም ብሎ እንትን አባባሉን ለምሳሌ ያህል ነው የስቴፋን ሆኪንግን አይነት አባባል ሌሎች ሰዎች ጋር ዝም ብሎ ኦርዲናሪ ሰዎች እንደኔና እንደ ሌሎች ማነቶች ጋር ይገኛል ማለት ነው። ይሄ ባክግራውንዱ ፍልስፍና አይደለም፣ ግን ፍልስፍናን የሚወድ ሰው ነው። ስማርት ኢንቴሊጀንት የሆነ ሰው ነው። እና እኔ ፍልስፍና እንወዳለሁ፣ ግን ሜታፊዚክስ በቃ እንደ ጆክ አይነት ነገር ነው አይነት እንደዛ አይነት ነገር የሚመስል ነገር ዝም ብሎ የለም ፖሊሽ ነገር ነው ምናምን ነገር ብሎ ስል እንደ ሜታፊዚክስ ራሱ ፍልስፍና አይደለም ወይና ማለት ለእኔ በጣም ኢንትረስቲንግ የሆነ ነገር ነበረ። ፋኒ ነበር ራሱ ያን መስማት። ፍልስፍና እንወዳለው ጀነራሊ፣ ግን ሜታፊዚክስ እና ጆክ ነው አይነት ነገር። አሁን ማለት ሜታፊዚክስ ብራንች ኦፍ ፊሎሶፊ ነው ማለት ሜታፊዚክስ ለብቻ
የሚያወጣው እና ፍልስፍና ለብቻ የሚያደርግ ነገር እንደዛ አይነት ነገር የለም፣ ፈላስፎች እስከሚያውቁ ድረስ ማለት ነው። እኔ እንደዛ አይነት ዲቪዥኖች አሉ፣ ለምን እንደሚያስፈልጉ ኦልሬዲ ተናግሬያለሁ እንጂ ሜታፊዚክስ የሚባለውን ፓርት ከፍልስፍና አልወድም ማለት አንድ ነገር ነው። ፍልስፍናን ወዳለው ግን ሜታፊዚክስ ጆክ ነው አይነት የሚባል ሰው ምን የተናገረ ነው? በጣም ኢንቴሊጅብል እንኳን አይደለም። ግን እኔ ለመረዳት ሞክሬያለሁ። ለመረዳት የሞከርኩበት ምክንያት አንዳንድ ሳይንቲስቶች የሚሉትን አይነት ነገር ቪው ሊኖረው ይችላል ከሚል የተነሳ ነው። ከዚህ እንደዚህ አይነት ቪውስ ስንናገር በጣም የሚያሳዝነው ነገር ሪፍሌክት ብዙ ጊዜ ስለማናደርግ ነው እንጂ ስቴፈን ሆኪንግ የሚሆን ሌሎች ሳይንቲስቶች የሚሆኑ ሜታፊዚክስ እዝዴድ ራሱ ብሎ ማለት ነው። ፍልስፍና እዝዴድ የምለው ነገር አይሰራም። ለማንኛውም ምን ማለት ትርጉም የሌለው ነገር ነው። ኦልሞስት አንዱን ፓርት ወስዶ ግን ሜታፊዚክስ ውስጥ የምነሱ ጥያቄዎችን ሳይንስ እየመለሰው ስለሆነ በሚለው ያሱ ያስኬዳል። ምን ቀራው ሜታፊዚክስ ያልተመለሱ ጥያቄዎች ሳይንስ ያልመለሳቸው በሚለው ሳይንስ ያስኬዳል። ኦ እነዚህ የተባለ መነጋገር ስለሚቻል ማለት ነው። ግን ራሱ ስለ ሜታፊዚክስ የተናገሯቸው ቪውስ ባድ ነው፣ ፉሊሽ ነው ምናምን የሚሉ ሰዎች ስለ ሪያሊቲ ቪው አላቸው። በጣም የሚገርመው ነገር ስለ ሪያሊቲ ምንድነው ለምለው ነገር መልስ አላቸው፣ የሆነ መልስ አይዲያ አላቸው ማለት ነው። ያ አይዲያቸው የሜታፊዚክስ አይዲያ ነው። ለማንኛውም ሳይንቲፊክ አሉት እንጂ አንዳንድ ከፈለጉት ማለት ነው። ሳይንስ ማለት ፋውንዴሽናል የሆኑ ነገሮችን ፋንዳመንታል የሆኑ ነገሮችን ካቴጎሪስ ከሜታፊዚክ ጋር ኮምፕሊት ዲቮይድ ኦፍ ሜታፊዚክል ቪውስ አይነት እየሰራ እንዳለ አይነት ነው እንጂ እየተናገሩ ያሉት ግን የሆነ ቪው አላቸው። ሜታፊዚክስን ስፔሻላይዝ ያደርጉ ሰዎች አንዳንዶቹ ሆልድ ያደርጉትን ቪውስ ነው እነሱም ጋር ያለው። ምንድነው ሳይንስ ዶሚኔት ስላደረገው ላይፋቸውን፣ አስተሳሰባቸውን ዶሚኔት ስላደረገ ፊሎሶፊካል ቪው አይመስላቸውም። ሜታፊዚክስ ያው ፊሎሶፊ ማለት ነው እንግዲህ አንዱ ብራንች ስለሆነ፣ ስለዚህ ፊሎሶፊካል ቪው አይመስላቸውም እንጂ አዘንዶ ዘደ ያሉት ቪው በሳይንስ ኦንሊ በሳይንቲፊክ ሜቶዶሎጂ የሚረጋገጥ እስካልሆነ ድረስ አትሊስት ሳይንቲፊክ ሜቶዶሎጂን ተከትሎ የሚያረጋግጡት ነገር ከሆነ ለጊዜው ኦኬ ሳይንቲፊክ ቪው ነው ብለን እንተው። ከዛ ውጪ ግን ፕሮናውንስ የሚያደርጉት ዲክሌር የሚያደርጉት ቪው አዘንዶ ዘደ ፊሎሶፊካል ቪው ሊሆን ይችላል፣ ሆኖ ኦር ጉድ ወይም ባድ ሊሆን ይችላል ማለት ነው። ያንን ስል ግን ፊሎሶፈሮች ሳይንስ ውስጥ ዲክሌር የተደረጉ ዲስከቨር የተደረጉ ቪዎችን ኦልሬዲ ተናገር ኢንተራክት ያደርጋሉ፣ በደንብ ኢምብሬስ ያደርጋሉ ማለት ትክክል እስከሆነ ድረስ እውነት እስከሆነ ድረስ ከሳይንስ የመጣው ነገር ኢምብሬስ የማያደርጉበት ምንም ምክንያት የለም። ምክንያቱም ዲፍረንት አፕሮች ናቸው ሪያሊቲ አንደርስታንድ ለማድረግ ትሩዝን ዲስከቨር ለማድረግ እንጂ አንዱ የአንዱ ጠላት አይደለም። የአንዱ ዲስፕሊን የአንዱ ጠላት አይደለም ማለት የሰዎች ጉራ ነው እንጂ የእኛ ይበልጣል የእናንተ ያንሳል የምለው ጉራ የሰዎች ጉራ ሲገባበት ካልሆነ በስተቀር አሮጋንስ ካልገባበት በስተቀር ጀኒዋን የሆነ ኢንተሌክቹዋል ኢንኮሪ ሲሆን ግን አንዱ አንዱን ፊድ እያደረገ በተሻለ አንደርስታንዲንግ ነው ምለ ምክንያቱም ሰዎች ስለሆነ ማለት ነው። ስለዚህ ፊሎሶፈሮች ብዙ ፊሎሶፈሮች ሳይንቲስቶች የሚሰሩትን ነገር በጣም ዲፕሊ አፕሪሺየት ያደርጋሉ። ሳይንቲስቶቹ ግን አሁን ልክ እየተናገርኩ እንደነበርኩት ማለት ነው ልክ ሳይንሱ ላይ በዝድ ያልሆነ ወጣ ይልና ለፍልስፍና ራሱን ትችት ፈላስፎች ሀሳቦችን ፐርሱ ሲያደርጉ ልክ እንደሚያደርጉት አይነት አካሄድ ሲሄዱ ያው ይህም እኮ ፍልስፍና እኮ ነው ጥሩ ነው ወይም መጥፎ ፍልስፍና ነው የምለውን ነገር እንደሆነ አይታያቸውም። ያ ማለት ምንድነው ፍልስፍና አዘ ማተር ኦፍ ፋክት አዘ ዲስፕሊን ሳይንስ እንደ ሳይንስ ላብራቶሪ ሴት አፕ አድርጎ አይደለም ሰራው በአስተሳሰባችን ውስጥ ነው። አብዛኛውን ነገር አርጉመንት ነው ዲቨሎፕ የሚደረገው። አርጉመንቶቹ አንዱ ዋናው ፋውንዴሽናል የሆነ ቴስት ማድረጊያው ነገር ሎጂክ ነው። ሎጂክ ምንድን ነው የምለውም የፍልስፍና ጥያቄ ነው። ነገር ግን እንደ ቱል የሚጠቀሙት ፈላስፎች ሎጂክን ነው። በአብዛኛው ቶት ኤክስፐሪመንትስ ነው ሳይንቲስቶች እንደሚጠቀሙት ማለት ነው። ስለዚህ እነዚህ ኖርማል ነገሮች ናቸው። ምንም ለፊሎሶፈሮች አፖሎጂያ የሚያደርጉበት ነገርም አይደለም። ኖርማል አንዱ ዌይ ኦፍ አፕሮችንግ ስታዲንግ ነው whatever we are interested in። ስለዚህ እነዚህ ኢንተራክሽኖች ይቀጥላሉ። ቶፒኮቹን ሳነሳ ወደ ሳይንስ የሚወስዱ ቶፒኮች ይኖራሉ። ሳይንቲስቶች ያሏቸውን አንዳንድ ሀሳቦችን ሼር ማድረግ ይኖረኛል ዳይሬክትሊ ሲገናኝ ማለት ነው። ከዛ ውጪ ደግሞ ሞር ፊሎሶፈሮች ደግሞ ፎከስ አድርገው ያጠኗቸው ነገሮች ሲኖሩ እነሱ ነገሮች አነሳለሁ። ስለዚህ ጥያቄዎች ከቨር የማደርጋቸው ጥያቄዎች ብዬ ፖስት ካደረኳቸው ውስጥ ለምሳሌ ሰው ምንድን ነው የሚለው አንዱ አነሳለሁ ብያለሁ። ሌላው ፍሪደም እና ዲተርሚኒዝም ላይ በተመለከተ ሰው
በዚህ ዓለም ላይ ነፃ ፍቃድ ፍሪ ዊል አለው የለውም የምለው ነገር ሳይንስ ስለዚህ ብዙ ምለው ነገር አለው። ኦፍኮርስ ሳይንስ ኦል ሳይንቲስቶች ኤኒዌይ ዲተርሚኒስቲክ ነው ይሄ ዓለም። ሁሉም ነገር በሎስ ኦፍ ፊዚክስ ከበር ነው የምደረገው፣ ምንም ሌላ ሩም የለውም። ኦፍኮርስ ኳንተም ፊዚክስ አምጥቶ ፕሮባብሊስቲክ ነው ስቲል፣ ያ ቢሆንም አንደርስታንዲንግ ኦፍ ሃው ሎስ ኦፍ ፊዚክስ አፕላይ ዜር የምለውም ነገር አለ። ሆኖ የሰው ነፃ ፍቃድ አለው፣ ፍሪ ነው፣ ፍሪደም ምንድን ነው፣ እነዚህ የመሳሰሉ ኮንሰፕቶችን አነሳለሁ። ያው ለማስተማሪያ ኢንፎርም ማድረግ አይነት ነው እንጂ ሁሉን ነገር ውስጥ ዲቴል ውስጥ አልገባም። ከዛ ውስጥ ደግሞ የሰዎች አክሽን ከፍሪደም እና ዲተርሚኒዝም ፍሪ ዊል ምናምን የሚሉ ነገሮችን ካነሳም በኋላ አክሽኖቻችን ደግሞ ዲተርሚን ካልሆኑ በሎስ ኦፍ ፊዚክስ ለምሳሌ ጋቨርን ተደርገው ሁሉም አክሽኖቻችን ዲተርሚን ካልሆኑ ፕሪዲተርሚንድ ልበለው ካልሆነ እንግዲህ ሪስፖንስብል ልንሆን እንችላለን ለአክሽኖቻችን። ሁሉም ነገር ደግሞ ዲተርሚንድ ከሆነ ሪስፖንስብል እንዴት ነው ልንሆን የምንችለው? እነዚህ ኢንትረስቲንግ ጥያቄዎች ስለሆኑ ይነሳሉ ማለት ነው። ስለዚህ ከአክሽናችን ጋር ይገናኛል፣ ከኤቲክስ ጋር ይገናኛል ማለት ነው። ስለዚህ ሜታፊዚክሱ ወደ ኤቲክስ ይወስደናል በኋላ። በዚህ ውስጥ ደግሞ ስለ ኔቸር ኦፍ ሪያሊቲ ስንናገር አብስትራክት የሆነ ሪያሊቲ እና ፊዚካል የሆነ ኮንክሪት የሆነው ነገር እንዳሰው የምንጨብጠውን ማለት ነው። እንዴት ነው ካቴጎራይዝ የምናደርገው? እና አብስትራክት የሆነው ሪያሊቲ ነው ፊክሽን ነው ጀስት አወር ኢማጂኔሽን ነው ጀስት ሪያል ነው ላይክ ዘ ፊዚካል ወርልድ ሪያሊቲ እንደምንለው ዘ ሴም ሰንስ ሪያል ነው፣ ግን በአይናችን ማየት አናየው ማለት ነው። አንዳሰው ማለት ነው። ለምሳሌ ናምበርስ፣ ቅድም ያነሳው ናምበርስ ሪያል ናቸው ኦር አርቲፊሻል የኛ ክሬት ነው ያደረግ ናቸው? ሪያል ከሆኑ እንዴት የት ነው የምኖሩት? በምን አይነት ኤግዚስተንስ ነው የናምበርስ ኤግዚስተንስ? ዘ ሎስ ኦፍ ሎጂክ ፊክሽን ናቸው ኦር ሪያል ናቸው? ሪያል ከሆኑ ደግሞ ልክ ሪያል እንደምንለው እኔና እናንተ አሁን አለን ህልውና አለን እንደምንለው እንደዛ ህልውና ካላቸው በእንዴት ነው አንደርስታንድ የምናደርገው? እነዚህ ነገሮችን የመሳሰሉ ጥያቄዎችን እያነሳው ስለ እግዚአብሔርም በዛ መልኩ እግዚአብሔር ከማይታዩ ከማይጨበጡ የለም በስጋ አይናችን ማለት ነው ውስጥ ከሚካተት ከሆነ እግዚአብሔር መንፈስ ነው የምለውን ክርስቲያኖች እንደሚያምኑት ከተወሰደ የእግዚአብሔር ኤግዚስተንስ ከሪያሊቲ ጋር እንዴት ነው የሚገናኘው? እንደ አብስትራክት ኦብጀክት ነው ማለት ነው? ከሎስ ኦፍ ሎጂ ጋር እንዴት ይገናኛል? በጣም ኢንትረስቲንግ ቶፒኮች ናቸው። ስለዚህ እነዚህ የመሳሰሉ ጥያቄዎችን ነው ካቨር ማድረገው ማለት ሁሉም ሜታፊዚክስ ውስጥ የምነሱ ጥያቄዎችን ኦፍኮርስ አድሬስ ማድረግ አይመስለኝም፣ ግን ለእኛ ወደፊትም ለማቅረብ የምንፈልጋቸው ቶፒኮች አሉ። ከእነሱ ጋር እንዲሄዱ ፕሪፔር ያደርጉናል የምላቸውን ቶፒኮች አቀርባለሁ። ዩቱብ ላይ ይሄንን ፖስት ሳረግ ዩቱብ ጋር ፖስት አደርጋለሁ ሳረግ ሜታፊዚክስ ውስጥ ስትቆይ እነዚህን ቶፒኮች ብታነሳ የምትሉ ሰዎች ካላችሁ ፖስት ኮሜንታችሁን ብጽፉ ደስ ይለኛል። እኔ ምናልባት ለእኔ በጣም ኢንትረስት አድርጎኝ ያላስብኩት ቶፒክ እናንተ ኢንትረስት የሚያደርግ ነገር ከሆነ እኔ ደግሞ ከፋሚሊየር ከሆንኩት ኤሪያ ከሆነ ኢዝሊ ሼር አደርጋለሁ፣ ካልሆነ ኦፍኮርስ አይ ዊል ፕሪፔር። ስለዚህ ይህንን ለዛ እናደርጋለን። ሜታፊዚክስ በዚህ መልኩ ምን ይመስላል የምለውን ነገር ለመጋበዝ ነው የዛሬው ፕሮግራም ማለት ነው። ለማንኛውም ክላሪፋይ ለማድረግ ሲባል ነው እንጂ ቶሎ ብዬ ጨርሳለሁ ብዬ ነበር። አንድ ሀሳብ ሳነሳ ኦፍኮርስ ሌላው ሀሳብ ላይ ይወስዳል። ያ ሀሳብ ደግሞ ክሊር ካልሆነ ትንሽ ክሊር ማድረግ ያስፈልጋል ሲባል ነው ወደዚህ የደረስ ነው። እነ ስቴፋን ሆኪንግ ያሉት እንግዲህ ፊሎሶፊስ ዴድ ያለው ራሱ አባባሉ ዴድ ነው ብያለው። ያው እንደዛ አይነት ሀሳብ አለ ማለት ራሱ ያሳዝናል። ስለዚህ እንደ ሞተ ሀሳብ እንቁጠረው ያንን ሀሳቡን እንደዛ አይነት አስተሳሰብ ማለት። ስለዚህ ከሪያሊቲ ድታች የሆነ አስተሳሰብ ነው። ሪያሊቲ ሲባል ፊሎሶፈሮች ከሚሰሩት ሪያሊቲ ማለት ነው፣ ድታች የሆነ ነው። ሰዎች ደግሞ እንደዚህ አይነት ነገር ውስጥ የሚገቡት ከመታበይ የተነሳ ነው። ሌላ ምንም የሚባል ነገር የለም ማለት ሀምብል የሆኑ ፊዚሲስቶች አሉ፣ ምንም ከፊሎሶፈሮች ጋር አብረው ነው የሚሰሩት። ብዙ ምስጢር የሆኑ ጥያቄዎች አሉ፣ ያልተመለሱ ጥያቄዎች አሉ። እነሱን ኮላቦሬቲቭ በሆነ መልኩ ሰዎች ሲሰሩ እንማማራለን። ምክንያቱም ሰዎች እዚህ ዓለም ላይ እንገኛለን፣ ለጊዜው አለን። ይሄ ደግሞ በጣም ብዙ ነገሮች ማናቃቸው ነገሮች ያሉበት ዓለም ነው፣ ራሳችንን ጨምሮ ማለት ነው። ምን እንደሆንን አንዳንዴ ግራ እስከሚገባን ድረስ ማለት ነው። ከሰው በላይ ለራሱ ምስጢር ምን አለ?
አይነት የምለው ነገር የለም። ሞራል ሴንሱ በጣም አስቸጋሪ የሆንን እዚህ ዓለም ውስጥ ካሉ ክሪቸርስ ውስጥ እና እንደዚህ እንደዚህ የመሳሰሉ ነገሮች ዲፕሊ እንድናስብ ያደርጋሉ። እና በኢትዮጵያ ውስጥ ያሉ ብዙ ክፉ ነገሮች ስላሉ ያው እንደማናቸውም ኮንሰርን ነኝ፣ ይከታተላለሁ። እንደዚህ አይነት ነገሮችን ጊዜ ወስደን ስናስብ ይጠቅሙናል። ማለት በየቀኑ ስለ ዘር እያሰብን ስንባላ ስንኖር ቆም ብለን ደግሞ ዓለም በጣም ቢገርዛን የኛ ዘር የለም የኛ ቋንቋ ከቋንቋ ከዘር ከክልል ምናምን በጣም ሰፊ ነው። ዩኒቨርስ ኮምፕሊኬትድ የሆነ ቦታ ነው። በዚህ አይነት ኮምፕሌክስ በሆነ ዩኒቨርስ ውስጥ የምንገኝ ክሪቸርስ ነን እና ምን አለበት ትንሽም እንኳን ስለዚህ ኮምፕሌክስ የሆነው ዩኒቨርስ ኮምፕሊኬትድ የሆኑ ነገሮች ለማወቅ ትንሽ ጥረት ብናደርግ እነሱን ለማወቅ ትንሽ ጥረት ብናደርግ የዘር ነገር እንረሳለን። ምክንያቱም ስለ ዘር እያሰባቸው አሁን ማስባቸውን ጥያቄዎች ምንም አሁን በማስባቸው ነገሮች ውስጥ የዘር ነገር ምናምን ምናምን የሚነሳ የቋንቋ ነገር፣ የቀለም ነገር፣ የቁመት ነገር፣ የድሃ ሀብታም ምናምን ነገር ምንም የሚነሳ ነገር የለም። እነዚህ አልቲሜትሊ ኢምፖርታንት የሆኑ ጥያቄዎች አሉ። እነሱ ለማወቅ ሰዎች የሚጥሩትን ነው እኔ ሼር ለማድረግ ያስብኩት። ጥቁር የሆኑ ሰዎች፣ ነጭ የሆኑ ሰዎች፣ አማራ የሆነ ኦሮሞ ብሎ ነገር የለ ሰዎች በምለው ነው። ስለዚህ ይሄ ወደ ስብዕናችን ነው የሚያመጣ። በጣም ኢምፖርታንት የሆኑ ፊሎሶፊካል ኮስችንስ መልስ ለማግኘት መጣር ማለት ወደ ስብዕናችን ይመልሰናል። ከዘር የሆነ ከመንደር ወሬ ከመገዳደል ቆም እንድንል ይሰጠናል። እኔ ለዛም ጭምርም ነው ፕሮግራሙን እንደዚህ አይነት ነገር ሳካፍል የስ እውነት የሚፈልጉ ሰዎች እውቀት የሚፈልጉ ሰዎች ማስተዋል ውስጥ የምንፈልግ በዚህ አይነት ጊዜ በሳምንት አንድ ጊዜ አንድ ሰዓት ያህልን ይሄ ብናገር ያንን አንዱን ሰዓት የተናገርኩበትን ቶፒክ ብዙ ነገሮች ስለማነሳ በሳምንቱ እሱንም እያሰብን ሌሎች ቶፒኮችንም እያሰብን ሰዎችን ሰው በመሆናችን ማትር የሚያደርጉ ነገሮችን እያሰብን ብንቆይ ለእኛም ለጤንነታችን መልካም ነው። ለጤንነታችን ማለት በስብዕናችን ታሟል። ስብናችን ታሟል እና ስብናችን ለኢትዮጵያውያን ስለሆነ የተናገርኩ ያለሁት በዘር ነገር ተበክሎ ተመርዞ በዘር ቫይረስ ስብናችን ታውቋል፣ ታሟል። ከዛ ህመም ለጥቂት ጊዜም በሆነ ሪሊፍ ማግኘት የምንችለው ኪውርም አለ። ኦፍኮርስ በዚህ አይነት ነገር ግራንድ የሆኑ ፋንዳመንታል የሆኑ ነገሮች ላይ ኮንሰርን የሆኑ ሰዎች በየቀኑ በዘር ላይ የሚነሱ ነገሮች ለነሱ ብዙ ቦታ አይሰጡ ለነሱ ብዙ ቦታ ለነዛ ነገሮች አይሰጡም። ከዚህ የተነሳ ወደ ከፍ ወዳለው ወደ ስብዕናችን እንመለስ። ስለዚህ ተግባር ፕራክቲክል ነው። የአብስትራክት የሆነ ነገር ማሰብ ራሱ ፕራክቲክል የሆነ ኢፌክት አለው። ከተረዳችሁ ፕራክቲክል ኢፌክቱ ምንድን ነው? ወደ ስብዕናችን እንመለስ። ታመናል፣ በዘር በሽታ ታመናል። እና ያንን የዘር በሽታን ለጊዜውም ቢሆን የለም ራስ ምታት ሲይዘን መድኃኒት እንደምንወስደው ይሄ ማስታገሻ ይሆነናል። ትንሽ ጊዜ እንድረሳ ስለሚያደርገን ማለት ነው። ያው እኮ ነው ራስ ምታቱም እኮ ያው እንድረሳ እንደማድረግ ነው ማለት የሕክምና ተርሙን ባላውቀውም፣ ያው ራስ ምታቱ ብኖርም አስታገሰን ሲባል ረሳ ነው ማለት ነገር ነው። እንደዛው ደግሞ እስኪ የዘር ነገርን ትንሽ ለመርሳት አንድ ሰዓት በሳምንት ከኔ ጋር እየወሰድን በዚህ መልኩ ለምታዩ ማለት ነው። ከዛ ደግሞ በኋላም ለምታዩ ያው ነው። አንድ ሰዓት ያህል ወስዳችሁ ስትከታተሉ ወደ ስብናችን እንመለሳለን። ወደ ስብናችን እንደተወሰኑ ደቂቃዎችም ሰዓቶችም ስንመለስ ትንሽም ቢሆን እንፈወሳለን ማለት ነው። ማስታገሻም እናገኛለን። ከቆየንበት ደግሞ እንፈወሳለን። ከቆየንበት ማለት በዚህ አይነት መልኩ ላቅ ባለ ነገር ላይ ለራሳችንን ድቦት የምናደርግ ከሆነ ወደ መዳን የለም ከበሽታው ማለት ነው። ወደዛ ልንመጣ እንችላለን። ስለዚህ በሚቀጥለው ሳምንት ሞስት ላይክሊ ሰው ምንድን ነው በሚለው ቶፒክ ላይ ብጀምር ጥሩ ነው ብዬ አስባለሁ። ወደ ስብናችን ወዳልኩት ነገር እንዲያመጣን ማለት ነው። ከዛ በዛ ውስጥ ማነሳቸው ቶፒኮች አሉ። በአንድ ሳምንት ላያልቅ ይችላል። ካላለቀ ያው እንግዲህ በሚቀጥለው ሳምንት ጨምርበታለሁ ማለት ነው። እንደዛ ያልኩኝ ቶፒኮቹን እያነሳው ሄዳለሁ። ስላዳመጣችሁኝ፣ ስለተመለከታችሁ አመሰግናለሁ። የዛሬውም ጨርሻለሁ። በሚቀጥለው ሳምንት እንገናኝ ወይንም በሚቀጥለው ቪዲዮ እንገናኝ ማለት
በየሳምንቱ ለማቅረብ ኦፍኮርስ ስትል ኮሚትመንት ያለ፣ ግን አንዳንዴ የቤተሰብ ኃላፊነት፣ የስራ ብዙ ነገሮች ሲደራረቡ ሳምንቱ ከተዘለለ የምለውን ነገር ስላሳሰበኝ ነው። በሚቀጥለው ሳምንት የምለውን በሚቀጥለው ቪዲዮ አይነት ነገር የለም በዛ መልኩ ያልኩት ከዛ የተነሳ ነው ለማለት ብዬ ነው። ያው እንዲሁ ግልጽ እንዲሆን ስለፈለግኩ ነው ያልኩት። አመሰግናለሁ። ደህና ዋሉ ባይ።